ጥናስጥልን ክቡራን ተመልካቾቻችን ሳምንታዊው የአንድ እድል የቴሌቪዥን ፕሮግራማችን ተጀምረዋል የዛሬው የቃለ ርዕሰ ጉዳያችን ትምህርት ነው እንግዳችን ደግሞ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ናቸው ክብሩ ሚኒስትር ለቃለ መጠይቁ ፍቃደኛ ስለሆኑ አመሰግናለሁ በጣም አመሰግናለሁ ስለ እድሉ የመጀመሪያ ጥያቄ የስርዓተ ትምህርት ትግበራን የተመለከተ ነው የ2016 የትምህርት ሚኒስቴር አንዱ ትልቁ የቅዱ አካል የአዲሱ ስርዓተ ትምህርት ትግበራ ነው ባለፉት ስድስት ወራት በምን ያህል መጠን ና በፈለጋችሁ ልክ ተግብራችኋል ወይ የመጀመሪያው ጥያቄ ነው የስርዓተ ትምህርት ለውጥ በአንደኛ ደረጃ ትምህርት ቤት ከአመት በፊት ሙሉ ለሙሉ ተግባራዊ መሆን ጀምረዋል የሁለተኛ ደረጃ ትምህርት ቤቶች በዚህ አመት ሙሉ ለሙሉ ተግባራዊ መሆን ጀምረዋል ስርዓተ ትምህርቱን እንዳለ ተቀባይነት ባለው መንገድ በማዘጋጀት በኩል ምንም ችግር አልገጠመንም ግን ያን ፓይለቱን በምናደረግበት ጊዜ ነው ወደ ሰኔ አካባቢ ስለሆነ ለሚቀጥለው ለመስከረም ለማዘጋጀት ዜን ከዛ በኋላ የተዘጋጁትን መጽፎች የማሳተም የተወሰነ ጊዜዎች የወሰዱ አሉ በመመራን ደረጃ አንዳንድ ቦታዎች አንዳንድ አዳዲስ ትምህርቶች እጥረት ስላሉ ሙሉ ለሙሉ ልንሰጥ ያሰብናቸውን ትምህርቶች በሙሉ አንሰጥም አሁን ይህን ግን ቀደም ብለን ማውቀን የገባንበት ነው ካሪኩለሙ በሙሉ ከተቀየረም በኋላ ትግበራ ላይ አንዳንዶቹ ወዲያው ኢሚዲየት ላይ የተጀመረ አመት ይቀየራሉ ማለት አይደለም ለምሳሌ ሁለተኛ ደረጃ ላይ ይሄ ኮምፕሬንሲቭ ወደሚባል ትምህርት ተመልሰናል ያ በአብዛኛው ከቀለም ትምህርት ባሻገር ተማሪዎች ትምህርታቸውን በአንድ ምክንያት ወይም በሌላ 1ሁለተኛ ክፍል ጨርሰው ሲወጡ እና ወደ ሌላ ከፍ ወዳለ ትምህርት እንኳን ባይሄዱ በንድፍ ሀሳብ ደረጃ ከሚማሩት ትምህርት ባሻገር ተወሰነ ክህሎት ይዘው የሚወጡበት ሁኔታ ያስፈልጋል ክህሎት ደግሞ የተለያየ አይነት መልካሉ ከ አይቲ ትንሽ ሊማሩ ቢችሉ ጥሩ ነው እርሻ ቢማሩ ጥሩ ነው የፋይን አርትስ ዩ ሙዚቃ ሁሉም በተቻለ መጠን ልጆቹ እንደየስጦታቸው ሊሄዱ የሚችሉበትን ሁኔታ ማቀፉ ያዘጋጃል ይሄ ስርዓተ ትምህርት ያ ማለት ለሁሉም የሚሆን መሳሪያ ምን አለ ማለት አይደለም ሶስት ተግባራዊ ስታርግ ደረጃ በደረጃ ነው የምታደርገ በሚቀጥለው ዓመት አሁን አስራ ሁለቱን ለኮምፕሬንሲቭ ትምህርት እንሰጣለን ብለን ያስብ ነው ወደ አርባ ናቸው ጠቅላላ የተለያዩ አይነት የትምህርት አይነቶች ወደ አስራ ሁለት የሚሆኑትን በሚቀጥሉ አመት እናስጀምራለን ብለናል አክቹዋል ትምህርት የተወሰኑት ዘንድሮ ጀምረዋል እንደ ኢኮኖሚክስ እና ትምህርቶች በፊት ያልነበሩ ስለዚህ አውቶ አወርደ ሙከራው መጥፎ የሚባል አይደለም ግን እንደኛ አይነት ሀገር ደግሞ ሁሉን ነገር በአንዴ የማድረግ አቅም በተወሰነ ደረጃ ስለሚቸግር ሙሉ ለሙሉ ያለምንም እንትን ተጠግብሯል ለማለት አይቻል ግን ተማሪዎቹን ቢያንስ በእኛ በኩል ትግበራ ላይ ባሉ ችግሮች ምክንያት እክል ውስጥ እንዳይገቡ ከምዘና ጋር ከምናምን የተያያዘውን በዛ መልክ አስተካክለን ነው እየድን ያለ ነው የስርዓተ ትምህርት ትግበራ ላይ በተናጥል የሁለተኛ ደረጃ ላይ ማንሳት የምፈልገው የስርዓተ ትምህርት ግበራው ስርዓተ ትምህርቱን ካጠናቀቁ በኋላ በቂና ቅድመ ዝግጅት ሳይደረግ ቶሎ መግባት ይህን ከግባት አቅርቦት ቀደም ስል ያነሱትም አለና ምናልባት የብዙ ሰቦች በቂ ቅድመ ዝግጅት ሳይደረግ ነው ትግበራ የተጀመረው ና በቂ ቅድመ ዝግጅት ተደርጎ ትግበራው መጀመር ነበረበት ና አንድም ሁለት ዓመትም ቢዘገይ የተሻለ የመጀመሪያ የትግበራ ጊዜ ይሆን ነበር የሚል ጥያቄ አላቸው ምንድነው እርሱ ላሽ ቅድም ያልኩ ነው አሁን ኮምፕሬንሲቭ በፊት ከነበረው የአስረኛ ክፍል ጨርሶ ወደ እስከ 1 ሁለተኛ ክፍል ድረስ ኮምፕሊት ወደ ኮሌጅ የማይገባ ተብሎ ከአስረኛ ደግሞ ለኮሌጅ የሚገቡት የሚዘጋጁበት ሁኔታ ቀርቷል አሁን ወደ ድሮው ስርዓት እንመለስ ስትል አንደኛ ዘራሮ ኦብስታክሎች ይኖራሉ ሁለተኛው አተገባበር ራሱ ደረጃ በደረጃ ይሆናል በአንድ ጊዜ አይደለም ቅድም እንዳልኩ ነው አርባ አዲስ ትምህርቶች እንሰጣለን ብሎ ካሪኩለሙ እንትን ያደርጋል ያ ማለት ግን ተግባራዊ ስናደርግ አርባውንም ውንም እንሰጣለን ማለት ነው ካርባ ከፓይለት በኋላ ባለ የመጀመሪ አመት መስጠት ያሰባችሁ ስንት ነበር በቃ ሁለት ሶስት አዳዲስ ትምርቶች ነበር በዛ የሚሰጡት ሰጥተው ግብርና ኢኮኖሚክስ እና አንድ ሌላ እንደዚሁ ቴዎሬቲካል የሆነ ትምህርት ለመስጠት አትሊስ ካፓሲቲ ኢኮኖሚክስ ለምሳሌ ቀደም ብሎ ተጀምሮ ነበረ ተቋርጦ የነበረው ሶስቱን ማስቀጠል ይቻላል ግብርናም በቶሎ ማስተማር ይቻላል ተብሎ እነኛ አሁን ምንችላቸው በተወሰነ ደረጃ አቅም ያለንን እናድርግ ተብሎ ነው የተጀመረው ኢንክሉዲንግ በነገራችን ላይ ቴክስትቡክን በማዘጋጀት ደረጃ ሁሉንም አይደለም ማስተማር የምንችለውን ብቻ ነው ያዘጋጀነው ወደ ወደ 13 የትምህርት አይነቶች ነው አሁን ያዘጋጀ ነው ከዛ ቀስ ይያል ንጄ እንሄዳለን በሚል ነው ሶ አንድ ነገር መቼ ነው የምትጀምረው መቼ ነው ሙሉ ለሙሉ ዝግጅ ሆነ የምትጀምረው የሚለው ጥያቄ ነው በቀላሉ የምትመልሰው ጥያቄ አይደለም ግን ዋናው ልትጀምር ስታስብ ደረጃ በደረጃ የምትሰጣቸውን ነገሮች አስበህ አውቀህ ከገባህ የአፈጻጸም ስልትህንም ኦረዲ አብረሆ አብረሃ ዘጋጅተኋል ማለት ነው ስለዚህ ብዙ ችግር ያመጣል ብዬ አላስብም መጽሐፍ አቅርቦት ላይ ከአዲሱ ስርዓት ትምህርት ጋር ተያያዘው የሚነሳው እርስም የመንግስት የስራ አፈጻጸም ግምገሚያ ሶቶር ሲገመገሚ ያቀረቡት ላይ በአንደኛ ደረጃ ና በሁለተኛ ደረጃ አንድ ለአራት አንድ ለአምስት የመጽሐፍ ሬሽ ያለው እና የብዙ ጥያቄ ቢያንስ መጽሐፍ እንኳን አንድ ለአንድ መድረስ በማይቻልበት ሁኔታ እንዴት የስርዓተ ትምህርት ይተገበራል ለምንድን ነው መጽሐፍ በዚህ ልክ አንድ ለአራት ና አንድ የሆነው በመጀመሪያ በሁለት ለየው የመጽሀፍ አቅርቦትን ለአንደኛ ደረጃ ከአመት በፊት ተግባራዊ መሆን የጀመረው ካሪኩለም እዛ ዙሪያ የተዘጋጀው መጽሐፍ አለ ሁለተኛው የሁለተኛ ደረጃ ዘንድሮ ተግባራዊ የሚሆነው እንትን ነው የመጀመሪያው በዚህ አሁን ባለው የፌዴራል አወቃቀር የሀላፊነት ጠገጉ ይለያል አንደኛ ደረጃ የክልሎች ሪስፖንሲቢሊቲ ነው ሁለተኛ ደረጃ የትምህርት ሚኒስቴር ሪስፖንሲቢሊቲ ነው ይህን የወሰንኩት አይደለም ፓርት ኦፍ የሀገሪቱ የፌደራል ስርአት አካሄድ ጉዳይ ነው ክልሎች ጋር ያለው መት ባለፈው ዓመት የጀመረው ከክልሎች ጋር ባደረግናቸው ውይይቶች ሁለት ችግሮች ነበሩት አንደኛ የአታሚዎች ችግር እዚህ ለማሳተም ባደረጉት ሙከራ እሱ እናሳትማለን ብለው ከቆዩ በኋላ ብዙ እዚህ ሀገር ያሉት አታሚዎች እንደዚህ በጣም ትልቅ ቮሊዩም ያለው መጽሐፍ ለማተም የሚችሉበት ካፓሲቲ አልነበራቸው ሁለተኛ በተወሰነ ደረጃ ደግሞ ውጭም ወስዶ ለማሳተም የሚወስደው ጊዜና የውጭ ምንዛሪ ማግኘቱ እንትን ትንሽ አስቸጋሪ ሆኖባቸው ስለነበር ባለች ባለቻቸው ማሳተም የሚችሉትን በየአካባቢያቸው በየንትናቸው እያሳተሙ ያልቻሉትን በፎቶኮፒም በምናምንም እያደረጉ ነው የጀመሩት ሁለተኛ የባጀትም ችግር ነበር በተወሰነ ደረጃ ቀደም ብሎ ባለመዘጋጃታቸው ሶ በዛ ምክንያት የተወሰነ ችግር አለ ሶ ሙሉ ለሙሉ በመቶ ፐርሰንት ኮንፊደንስ ክልሎች በዚህ ምክንያት ነው ድልህ አልችልም ሁለት ነገር ግን መለየት ያለብህ አንደኛ ከክልል ክልል ይለያያል ባንኛ ደረጃ እንኳን ደረጃ ክፍል አንድ ላንድ ያደረሱ ክልሎች አሉ ሚኒንግ ላንድ ተማሪ አንድ መጽሐፍ ያደረሰ ክልል አለ ላንድ ተማሪ አንድ አንድ መጻፍ ላይ ያላ ሶ በተወሰነ ደረጃ የምታገኘው የመጽሐፍ አቅርቦት እንደ ክልሉ ካፓሲቲ እና ክልሉ እንደሰጠው ካሉት ስራዎች ውስጥ እንደሰጠው የቅድሚያንትን የተያያዘ ነው ወጥ አደለም ይሁን አንድ ለአምስት የሚባለው አቨሬጅ የሁሉንም ክልሎች አማካይ ተወስዶ ነው እንጂ ላይ ቀደም ሲል ያነሷቸው ሶስት ምክንያቶች አሉ ምክንያቶቹ ሶስት ምክንያቶቹ ናቸው ወይስ የክልሎቹ ለዚህ ጉዳይ ላይ በቂ ትኩረት አለመስጠትና አለመስራት ነው አንደኛው ሰብጀክቲቭ ነው በቂ ትኩረት ስላልሰጡ ነው ብዬ ለመናገር በጣም ይከብደኛል ግን አትሊስት የባጀት ጥረት አለብኝ የሚል ይሄ እንደሚመጣ የሚያውቅ ክልል ቀደም ብሎ ትንሽ መዘጋጀት ነበረበት ብዬ አስባሉ ያን ካልተዘጋጀ ትንሽ ትንሽ ችግር አለ ማለት ይቻላል ግን ሁሉ ጊዜም ይሄ ካሪኩለም እንትን ላይ ስትጨርስና አዘጋጅተህ መጽሐፉን እስከምታዘጋጅ ኖቲስ ፓይለት ስታርግ ትምህርቱን በዛ መጽሐፍ ነው አይደለም እያስተማርክ ያለው ሶ ይመጣሉ ይሄ ቢስተካከል ይሄ ቢስተካከል ሶ እስከ ሰኔ ምናምን ድረስ ስቲል የመጨረሻው እንትን አይደርስልህም አይደለም ከሁሉም የመጨረሻው ረቂቅ የመጨረሻው ረቂቅ ነው ቬሪ ነው አለበለዚያ በሚቀጥለው አመት ካላልክ በቀር ኢሚዲየትሊ ላርገው ካልክ ያለህ ዊንዶ በጣም ትንሽ ነው ይህንን ልትሰራ የምትችልበት ያለ መስኮት የተወሰነ ነው እሱም አለ ሶ ላይክ ኦል ፕሮብለምስ የአንድ በኩል ጥፋት ብቻ አይደለም ወር የአንድ በኩል ችግር ብቻ አይደለም የተለያዩ እንትኖች አሉ እንግዲህ ዋናው የሰው ልጅ የመማር ሂደት ከነኝም ምንድን ነው መማሪው የቱጋኖ እንትን ማድረግ ያለብኝ ያለ ያስተካከል መሄድ አለበት ግዛክትሊ ዋታፕንስ በሁለተኛው በሁለተኛ ደረጃ ትምህርት ላይ ያን ከዛ ትምህርት ወስደን ኦኬ የዛ አይነት ችግር እንዳይገጥመን ምንድን ነው ማድረግ ያለብ እኛም እንደነሱ የሁለተኛ ደረጃውም ወደ ሰኔ ሰኔ ማለቂያ አካባቢ ነው የደረሰው የግዢ ፕሮሲጀር እዚህ ሀገር ታውቃለ በጣም ረጅም የግዢ ፕሮሲጀር አለው መጀመሪያ ልክ ባለው የግዢ ህግ እንሂድ ብንል እና ይሄ ወርልድ ባንክ ምናምን በሚሰጡት የጨረታ ህግ እንሂድ ብንል ጨረታው ብቻ እና ጨረታ አልቆ ኢንተርናሽናል ውድድር አርገህ ጨረታ አልቆ አዋርድ ስታደረግ ወደ ስምንት ወር ኤይት ማንስ ነው ይሄ በፍጹም ሊሆን የሚችል ነገር አይደለም ሶ ይሄን ነገር መቁረጥ አለብን ብለን ቁጭ ብለን ኮርል ባንክ ሰዎችም ከግዢ ኤጀንሲም ከምንም ጋር ቁጭ ብለን ተነጋግረን ይሄን ነገር መቁረጥ አለብን እንደዚህ በፊት በነበረው የግዢ ሂደት ልንሄድ አንችልም ብለን መጠነኛ ጨረታ የሚባለውን የተወሰኑ ኬፐብል እና ያደርሳሉ የሚባሉትን ኩባንያዎች ብቻ ነጥለን በእነሱ በኩል ጨረታ አድርገን ያንን ጨረታ ወደ ማስፈጸም ሂደት እና እንትን ያደረግ ነው ልክ እኛ እሱን ፕሮሰስ ገና ጀምረን እስክንጨርስ እንኳን ወደ ነሀሴ አካባቢ ነበር እና በጣም የሚገርመው የዚህ አመት እንትን የሁለተኛ ደረጃን በሚመለከት ቢቱ ነሐሴ እንድ ጥቅምትና ህዳር መጽሐፎቹ የመጀመሪያው ዙር ብለን ያሳተምነው ባለን አቅም አንድ ለአራት ያደርሳል ብለን ያሳተምነው ነው መጽሐፍ ኦረዲ በየትምህርት ቤቶቹ ይሄዳል ወደ 20 ሚሊዮን ትምርት መጽሐፍቶች አሁን በየክልሉ ተበትነዋል ያ በነገራችን ላይ አንድ ለአራት አገን ከፕሮጀክሽን ህጋ ነው የምናሳትመው በፕሮጀክሽን ስንተማሪ ኖርናል ለስንተማሪ ነው የምናደርሰው ብለን ነው እናሳትሙ በተለያዩ ምክንያቶችን በተወሰደ ደረጃ የትምህርትን ጥራት ለማሻሻል በሚደረገው ሂደት ምክንያት ባለፈው ዓመት ብዙ ሁለተኛ ደረጃ ብዙ ክልሎች የሚኒስትሪን ፈተና ጠበቅ አድርገው መያዝ ጀምረዋል። ሶ በዛ ምክንያት ወደ ሁለተኛ ደረጃ ያለፈው ተማሪ ቁጥር ከተጠበቀውናኛ ፕሮጀክት ጋር ያነሰ ነበር ሶ በዛ ምክንያት አሁን ብዙዎቹ ኢንፋክት ሁለት ክልል አውቃለሁ አንድ ለአንድ የደረሰው መጽሐፍ ኢቭን የሁለተኛ ደረጃውን ነው አንድ ላንድ ያደረሱት ያላቸው ተማሪ በማነሱ ነው ባላችሁ ተማሪ በማሳብ ተማሪ ፕሮጀክት የተደረገው ተማሪ እና እኛ ለኛ እኛ ቁጥር ተሰጥቶናል በዛ ቁጥር መሰረት ነው አሁን እና ካፍለው ወደ ሁለተኛ ደረጃ የተዛወረው ተማሪ ቁጥር ስላነሳ በተወሰነ ደረጃ እንትን ሆኖ የተወሰኑ ክልሎች ኖት ኦል ሲተወሰኑ አሁን ለምሳሌ ደቡብ ምዕራብ አንድ ላንድ ደርሶታ አዲስ አበባ አንድ ላንድ ደርሶታ አንድ አዳርሷል ሰጠነው መጻፍ ሶ ግን አንዳንዱ ትስሚንመም የሚየደረሰው አን ለአራ ነው ሚኒመም የደረሰ ብዙ ግን አንድ ለ ምን አካ ይሄ እንግዲህ ግማሽ ህትመት ነው ሁለተኛውን ህትመት አሁን ትን እያደረግ ነው ይ ኤፕሪል ምናምን ላይ ሁለተኛውትን ይመጣል ሞሮርዴስ ያኔ 1ር መጽሀፍ ለሁሉም ተማሪ ይደርሳል ራፍሊ ይም አገን እ ያሰብነው በሙሉ ፕሮጀክት አርገን ስናሳተም ያስብ ነው ማክሲመም አንድ ለሁለት በሁለተኛው ህትመት ስንጨርስ አንድ መጽሐፍ ለሁለት ተማሪ ያደርሰ ኢትዮጵያ አሁን ያላት አቅም ማሳተም የምንችለው ይህን ያል ስለዚህ የዚህ አመት የሁለተኛ ደረጃ የተማሪ መጽሐፍ ጥመርታው አንድ ለሁለት እንዲሆን ነው አቅዳችሁ በዚህ አቶ አንድ ለሁለት ይሆናል ነው ግን እንዳልኩ ነው ቅድም ብዙ ከአንድ ለሁለትም በላይ ያገኛል ሞስት ላይክሊ አንድ ለአንድ ፕሮፌሰር ጥያቄ በአዲስ የስርዓተ ትምህርት የትምህርት ጥራት አመጣለሁ ብሎ የሚንቀሳቀስ ሀገር በአንድ ለሁለት የመጽሐፍ ሬሾ እንዴት አዲስ ስርዓተ ትምህርት ይጀምራል ድሃ የሆነ ወደዛ አይደል ስለዚህ ድሃ በመሆኑ ምክንያት ድሃ ድህነቱን ምክንያት አድርጎ አንድ ለሁለት ትምህርት ያለበት እንትን እንሆን ሪያሊስቲክ እንሆነ ከአቅም ጋር እኮ ነው እኔ አሁን እነኝን መጽሐፎች ለማሳተም መንግስት ባጀት የለውም ፊስካል ችግር አለበት ከተለያዩ ፕሮጀክቶች እየለመን እየቆጠብን ምናምን ነው ይሄንን ነገር የምናደርገው ራፍሊ ወደ 40 ሚሊዮን ዶላር ነው ያስፈልገን አሁን አንድ ለሁለት ለማሳት ለሁለተኛ ደረጃ ብቻ ኛውማኛ ኛ እንትን ላርግ ብል ሙሉን አንድ ለአንድ በሚል ግምት ላሳትን ብል ወደ 90 እስከ 95 ሚሊዮን ዶላር ያስፈልገ ዶላር ጀስት ናው ያንን አሁን አልችልም ሶ ምችለው ምንድን ነው አንድ ክፍል ውስጥ ለተማሪዎች የሚደርሰው መጽሐፍ 13 ላንድ ክፍል ለአንድ ተማሪ 13 መጽሐፍ ነው ይደርሱ 13 አይነት ትምህርት ነው ይሰጡ ሶ ለሁለት አጣምረህ ብትሰጥ የማንበቢያ ጊዜ አላገኘም ልትላትችልም ታይማቸውን ሼር እያደረጉ እንትን ቢያደርጉ ሁሉም መጽሐፍ ይኖረዋል በዛ ጊዜ የሚያጠናውን በጣም የሚያስፈልገውን እየለየከ እንትን ካደረገ አንድ ቢደርሰው ጥሩ ነበር ምን ጥያቄ አለው? አገሪቱ ትችላለችው ይሄንን አትችልም ሶ በግምት አይደለም መስራት ያለን ምን ባለን ምንድነው ልንሰራ ምን ችለው ነው ኤንድ ጊቭን ካለን አቅም ከነበረው ጊዜ አንጻር አይ ቲንክ ሚራክል ነበር ይሄ መጻፍ እንደዚህ በአጭር ጊዜ መድረሱ አክቹሊ ወርልድ ባንኮች መጀመሪያ ላይ ለምንድ ነው በዛ ሂደት ያልተሰራው ብለው ትንሽ አቅማምተው ነበር አሁን የሁለተኛውን ትን ስናርግ በሉ በጀመራችሁበት ቀጥሉ በዚህ ደረጃ በዚህ ፍጥነት መጽሐፍ የግዢ ሂደቱ ለማሳተር ፕሮፌሰር የብዙ ሰው የወላጆችና የተማሪዎች ጥያቄ በአዲሱ ስርዓት ትምህርት የሁለተኛ ደረጃ ተማሪዎች አንድ ተማሪ አንድ መጽሐፍ ለግሉ አግኝቶ የሚማርበት ጊዜ መቼ ነው መልስ የምታገኘው ምንድ ጠንቋይ በመቀለብ ነው ወይስ በምንድን ነው በእንትን አሁን ባለን አቅም እንትን አድርገናል አሁን ይሄ ምንድን ነው የሚሰጠን ቀስ እያል ቢልድ እያደረግን የመጽሐፍ ህትመትን ወረ የመጽሐፍ ችግርን ከዚህ ሀገር ማጥፋት ነው አይደል ሶ አንዱ ያደረግ ነው በዚህ ዓመት ኤክስትሪምሊ ኢምፖርተንት የሆነ ያደረግነው ነገር ይሄ መጽሐፍ የማሳተም አቅም መቶ ሀያ ሚሊዮን ህዝብ ባለበት አደ ኢንዱስትሪያል መሰራት ያለበት የመጽሐፍ ህትመት እዚህ ሀገር ውስጥ የለም ይሄ እንዴት ነው የሚሆነው የእኛን የሚያክል ሀገር መጽሐፍ በፈለግን ቁጥር ወይ ህንድ ወይ ዱባይ ወይ ምን ይሄድን ያሳተምን እስከ መቼ ነው ምን ዘልቀው በሚል አንዱ አብረን ያደረግ ነው ይህንን የመጽሐፍ ህትመት ፍለጋ ነኝ የተመረጡ ኩባንያዎችን ትንስናረግ አንድ ያደረግ ነው ኢትዮጵያ ውስጥ መጥቶ ኢንቨስት ለማድረግ በእንዲህ አይነት ኢንዱስትሪያል ፕሪንቲንግ እንትን ላይ ኢንቨስት ለማድረግ የሚፈልግ ኃይል ካለም ብለን ማፈላለግ አብረን ማፈላለግ ነበር የጀመረው እና ናቸው እንትኖች ጋር በሙሉ እንዲ አይነት ኢንትረስት ይኖራቸዋሉ ኢቨንቹሊ እና ዘ ጨረታውን ያሸነፈው ድርጅት ከኢትዮጵያ ኢንቨስትመንት ሆልዲንግስ ጋር ሲነጋገር ነበር ስለዚህ ይሄ ፕሪንቲንግ አሁን በቅርብ ሚኒስትራዊ ህትመት ይሄ ፓስፖርት ለማተም የተስማማው ድርጅት ማለት ነው ጀመሪያ በፓስፖርት ህትመት ብቻ ነበር ኢንቨስትመንቱ ለምንድ ነው የህትመት ኤክስፐርቶች ከሆናችሁ የዲጂታል ፕሪንቲንግ ፓስፖርት ሴኪር ፕሪንቲግ የዲፕሎማ ምናምንም ኤቬንል ይነሱ ናቸው ን ያትሙት እግረ መንገዳችሁ ደምን ኢንዱስትሪያል ፕሪንቲንግ ንትን ላይ ኢንቨስት አታረጉም የጋራ በኢትዮጵያ መንግስትና በዛ ድርጅት መካከል ያለ ጆይንት ቬንቸር ስለሆነ እሱን ብለን አሁን ተስማምተዋል ኢንዱስትሪያል ፕሪንቲግ ኢትዮጵያ ያ ማለት እልኩ ሀ0 ሚሊዮን መአት ከሚሰሩት በሶስት ነው አራት ሳምንት ነው ጨርሶ የሰጡ ሃው ፋስት ኢት ኢዝ ስለዚህ አሁን እነሱ በሚቀጥሉ አመት ይጀምራሉ ኢንቨስት ነው ወይስ ፋብሪካውን እዚህ ለዚህ አመትም አስቸኳይ ስለሆነ ከውጭ አትመው ሰጡን ውጭ ካሉት ብዙ ኩባንያዎች አሏቸው ብዙ ፋብሪካዎች በሚቀጥሉ አመት ግን ኮንስትራክሽን ጀምረው እዚህ ተክላሉ ብለን ነው የምንጠብቀው ከዛ በኋላ አትሊስት የመጻፍ የማተም ችግር የሚባል ነገር ይጠፋል ብለን ነው ተስፋ የምናደርገው ሶ ይሄ ሌላ ምድል ይዞልን መጥቷል ነው ይሄ ችግር የአንድ ጊዜ መፍትሄ ብቻ ሳይሆን የሚፈልግ ከሪኩለም በየሰባት አመቱ በየአምስት አመቱ ልንቀይር እንችላለን ሌሎች ከዚህ ከእንትን ለትምህርት ቤት ከሚሆኑ መጽሐፍ ውጭ ለውቀትም የሚጻፉ ብዙ መጽሐፎች አሉ ያለውን ችግር ታውቋል በጣም ውድ ነው በጣም እኛ እዚህ ሀገር ይሄን መጽሐፍ ለማሳተም መጀመሪያ ስንጠይቅ ሎክሊ ብለውን የነበረው ለዚሁ ለ40 ሚሊዮን መጽሐፍ ወደ 29 ቢሊዮን ብር ነበር ጨረታ ገብተው ሀገር ውስጥ ያሉ ፕሪንተሮች ያው የመንግስት ሰሞ የመንግስት ፕሪንተሮች የሰጡን ርካሽ የሚባለው ዋጋ ያገኘ ነው ሱ ነበር አሁን ይሄኛውን ስናደርግ ዛት ኮስት ወደ ሰባት ቢሊዮን ብር ነው የወረደው ወደ አምስት እጥፍ አራት እጥፍ ነው እንትን ልዩነቱ ግብቷል ይሄ በተወሰነ ደረጃ መጽሐፍ የማንበብ ባህላችንንም ሳይወዶ አይቀርም ባይ ይሄ መጽሐፍ ማተም ውድ በማድረግ እሱሆን አንዱ ተስፋ ማረገው የዚህ እንትን መኖርና በዚህ ኳሊቲ እዚህ ማተም መቻል ከቴክስት ቡክም ውጭ ሌሎች መጽሐፎች በቀላሉ ና ሬላቲቭ ረከስ ባለ እንትን ታትሞ የሚሸጡበትን እድልም ይዞልን ይመጣል ነው ሶ መቼ ያልቃል የጀመር ነው እኔ ተስፋ ማድረገው በሚቀጥለው አመት እንትኑን ተክለው ከጨረሱ ቢኮዝ ሌላ ከአሁን በኋላ ፕሪንቲንግ የሚያስፈልገን እስከሚቀጥለው ካሪኩለም ስለሆነ በሁለት አመት ውስጥ ይቻገር ቴክስቡክ በማተም ራሷን በምትችልበት ደረጃ ላይ ትደርሳለች በሌላ አነጋገር ተማሪዎች ለአንድ ለአንድ መጽሐፍ ከ2018 ዘምሮ ያገኛል ማግኘት መቻል አለባቸው። እዚህ መታተም ከጀመረ እዚህ መታተም ከተቻለ ዜን ዊካን አክቹዋሊ ዴሊቨር ዛት በብር ስለሆነ የውጭ ምንዛሬ ስለማያስፈልገን ይህን ነገር ማድረግ እንችላለን ብዬ ነው አስቡ ከዚህ እንትን ጋር ባይዘ ወይ ካደረግ ነው ውስጥ አንድ በጣም ሆኖ ሆኖማያውቅ እንትን ያደረግ ነው ከሚያትሙት መጽሐፍ ሁን የመጀመሪያውን ወደ ሀያ 2526 ሚሊዮን ነው ሃፍ ግማሹ ብለን ያሳትም ነው አንዱ አግሪመንታችን ድንገት ይሄ በመላላት እንትን መጽሐፎቹ ቢበላሹ ብለን 10% ተጨማሪ መጽሐፍ በነፃ እንዲያትሙልን ተስማምተን አሁን ለምሳሌ 20 ሚሊዮን 26 ሚሊዮን ቢሆንም ፎርማል የነበረን አግሪመንት የመጣልን መጽሐፍ ወደ 22 ሚሊዮን በሚቀጥለውም ሌላ 2, million, 2 million, ተጨማሪ ሚሊዮን ይመጣል እና ወደ አራት ሚሊዮን ተጠባባቂ መጽሐፎች ይኖሩ ነው እሱ ይሰጠናል የትምህርት መሰረተ ልማቶችን ማሻሻል የተመለከተ ጥያቄ ያነሳለሁ ክረምት በሀገር አቀፍ ደረጃ ሲካሄድ የነበረው ዘመቻ ለት የትምህርት እለት በህብረተሰቡ ትብብር ትምህርት ቤቶችን ማደስና መገንባት ነው ምን አገኛችሁ ከዚህ ትምህርት ሚኒስቴር ባለፉት ሁለት ዓመታት ሁለት ዓመት ተኩል ከሰራችሁ በጣም ጥሩና የተሳኩ ናቸው ብዬ ከማስባቸው እርምጃዎቻችን ውስጥ የትምህርት ለትውልድ ብለን የጀመር ነው አስፈላጊ ነገሩ እንትን ማድረግ ያለብን ትምህርት ለትውልድ የሚለውን የዚህ የግንባታ የማሻሻል ፕሮግራም የጀመር ነው ዝም ብሎ ትምህርት ቤቶቹ ቆሻሾች ናቸው ምናምን ከሚል አይደለም የትምህርት ጥራትን ለማሻሻል በምናደረገው ሂደት አንዱ የትምህርት ጥራትን አፌክት ከሚያደረጉት ነገሮች አንዱ የትምህርት ቤቱ ኢንፍራስትራክቸር ሶ ሚኒስቴር ትምህርት ቤቶቻችን ምን ይመስላሉ የሚል ጥናት አድርጎ ነበር አንድ ትምህርት ቤት ሊኖረው የሚገባ ነገር ምንድን ነው ብሎ እነኛን ሊኖር የሚገባቸው ቼክሊስት ውስጥ ትምህርት ቤቶቻችን ሚያሟሉ ስንት ትምህርት ቤቶች አሉን የሚል ጥናት ተደርጎ ነበር እና ከመንግስት አንደኛና ሁለተኛ ደረጃ ጠቅላላ ትምህርት ቤቶች ወደ በዛን ጊዜ 48 ያክል ትምህርት ቤቶች ነበሩ ስድስት ትምህርት ቤቶች ብቻ ናቸው መስፈርቶችን ስድስት ትምህርት ቤቶች አራተኛ ደረጃ የሚባለው ጥሩ የትምህርት ኢንቫይሮመንት የሚለው ቅድም ያልኩን ነገሮች በሙሉ ያለው ውሃ ያለው መብራት ያለው ጥሩ የልጆች መጫወቻ ቦታ ያለው ክፍሉ ሬላቲቭሊ ንጹህ የሆነ ግን ደግሞ ክራውድ ያልሆነ በጣም የተወሰነ ለምሳሌ በአንድ ክፍል አርባ ተማሪ አካባቢ እንደዚህ በሚል ምዘና ከአንድ እስከ አራት መዘነናቸው ነበር አንድና ሁለት ወቃ ምንም ትምህርት ቤት የሚባሉ አይደሉም። ሶስት መጥፎ አይደለም ግን ስቲል ገና ይቀረዋል ግን ደህና ነው አራት ሙሉ ሙሉ ያሟል ነው ስድስት ትምርት ቤት ነበር 0.02% አካል ሶ በዚህ ኢንቫይሮንመንት የትምህርት ጥራትን ለማሻሻል የምናደርገው ሙከራ እንቅፋት ይገጥመዋል ርፎር አንዱ መስራት ያለብን ገና በጀመረ ሪፎርሙን እንትን ስናስብ ጀምሮ ያል ነው አንዱ መስራት ያለብን ተማሪዎች የሚማሩበት የትምህርት ቤት ሁኔታ መቀየር አለበት ፊዚካል ኢንቫይሮመንቱ መቀየር አለበት የመጣው ትልቁ ችግር ምንድን ነው ይሄ ሁሉ ትምህርት ቤት መንግስት ባለው አቅም በምንም አይነት ሊያሻሽል ላይ ጀስት የለ ስለዚህ ያለን እድል እንደማንም ብለን የህብረተሰቡን አቅም አሰባስበን ቢያንስ ትምህርት ቤቶቹን ማሻሻል ቀድሞ ተማሪዎች እዛ የተማሩ ተማሪዎች ከዛ አካባቢ ተወልደው በኑሮ የተሳካላቸው በንግድም ይሁን በምን የዛ አካባቢ ነዋሪዎች የነበሩ እዛ ተምረው ውጭ ሀገር የሄዱ እና ውጭ ሀገር የሚኖሩ ለትምህርት ቤታቸው ትምህርት ቤት ላይ ያለ ስሜት ሳታች መንተዋል ሁሉ ምክንያት እነኝን ሰዎች ሁሉ ተሰባስበው ከመንግስት ውጭ መንግስት በፍጹም እንዳይገባበት ዝም ብሎ ሞቢላይዝ በማድረግ በማበረታታት ካልሆነ በቀር እያንዳንዱን ትምህርት ቤት የትምህርት ቤቱ የወላጆች ኮሚቴ ሊቀመንበር የሆነው ያንን እንቅስቃሴ እንዲመራ ግን እንዳልነው ውጭ ሀገር ያሉ ተማሪዎች አሁን ሌላ ቦታ ያሉ ግን የዛ አካባቢ ተወላጆች የወላጆች ኮሚቴዎች ተሰብስበው አንድ ላይ አንድ ኮሚቴ አቋቁመው እነሱ ረን የሚያደረጉት በመንግስት ደረጃ ግን ድጋፍ መስጠት እንትን ማድረግ አንድ ነገር ያደረግነው አንድ ፖርታል አዘጋጀን ዲጂታል ፖርታል አዘጋጀን ያ ፖርታል ለመጀመሪያ ጊዜ በኢትዮጵያ እያንዳንዱ አገራችን ውስጥ ያለው ትምህርት ቤት ምን እንደሚመስል ከቪዲዮ ጋር የአካባቢው ሁኔታ ምን እንደሚጎለው ይሄ የጎደለውን ነገር ለማሟላት ምን እንደሚያስፈልግ ይሄን ለማሟላት የሚፈልግና ለዚህ መርዳት የሚፈልግ ማንን ኮንታክት ማድረግ እንዳለበት የዛ የትምህርት ቤቱ ኮሚቴ ተቋቁሞ ያ ፖርታል አሁን ስለ ያንዳንዱ ያገሩ ትምርት ቤት አለ ሶ እሱን አዘጋጀን እሱን ካዘጋጀን በኋላ ነው ያንን ካምፔን የጀመረው ሶ ሶ መጀመሪያ ምንድነው ያሰብ ነው ራፍሊ እንዶ እንዶ በ5 አመት ምን ቤቶቹ ቁጥር ወደ 50 ሺህ ደርሷል 51 ሺህ በ5 ብናደርስ ዜን የትምህርት ጥራትን ካበላሹብን ነገሮች ውስጥ አንዱን መቅረፍ እንችላለን በሌላ በኩል ምን ሰራው ስራ እንዳል ሆኖ ተብሎ ባለፈው ሰኔ ሰኔ ወር ነው ቲንክ ሰኔ ወይ ሀምሌ ወር ጠቅላይ ሚኒስትሩ በተገኙበት ያንን እንትን ጀመር ይሄ እንግዲህ ነው አሁን ሰባት ወር ነው ራፊ እና አሁን የተገኘው ውጤት በጣም በጣም የሚገርም ነው እኛን ራሳችንን አስገርመው ትክክለኛውን ቁጥር እስከ ቅርብ ጊዜ ያለንን ዴታ ብነግርህ በዚህ ሂደት 11611 ትምህርት ቤቶች ታድሰዋል ሙሉ በሙሉ እድሳት ሙሉ ካሉባቸው ዋና ዋና ችግሮች ለምሳሌ የትምህርት ቤት ጥበት ካለበት ተጨማሪ ክፍሎች ውሃ ከሌለበት ውሃ ማስገባት መብራት ከሌለበት መብራት ማስገባት እንደዚህ አትሊስት እንደ ቤዚክ የሆነውን የመጀመሪያውን ሰፋ ያለ ቦታ ያላቸው ትንሽ እርሻ ቦታ እንዲጀምሩ ያንን እርሻ ቦታ ላይ የጀመሩትን መልሰው ለተማሪዎች ምገባ እንዲያውሉ እንደዚህ ነው ያንዳንዱ በዝርዝር የተቀመጠ ነው ይሄን ሀላፊነቱ የሚወስዱት እነሱ ናቸው የሚሰሩትን እኛ ቅድም ባልኩ ዲዛይን መሰረት ስሩ ልን አንችልም ቢኮዝ ያላቸው አቅም ሊወሰን ስለሚችል 11600 ትምህርት ቤት አሁን በዚህ ከቀጠልን በአምስት ዓመት ነው እንጨርሳለን ብለን ያስብም ሪሊ በአምስት ዓመት ውስጥ ማሳካት እንችላለን ማለት የትምህርት ቤቶቻችንን ገጽታ ለመቀየር ተስፋ ማድረገው ሲጀመር በነበረው ኤንቱዚያዝም ይቀጥላል ብዬ ነው እሱ ብቻ አይደለም ግን የተሰራው በዚህ ትምህርት ለትውልድ እንቅስቃሴ ያሉትን ማደስ ብቻ ሳይሆን የሚያንሱባቸው ቦታዎችም ትምህርት ቤቶች የሰሩ እንትኖች አሉ ወደ 4871 ትምህርት ቤቶች ተሰርተዋል 4871 ትምህርት ቤቶች ከዚህ ውስጥ 3180 ቅድመ አንደኛ ደረጃ ትምህርት ቤቶች 1390 አንደኛ ደረጃ ትምህርት ቤት ወደ 295 የሚሆን ሁለተኛ ደረጃ ትምህርት ቤቶች በህዝቡ መዋጮ በህዝቡ የኮሚኒቲ ትብብር ተሰርቷል አይሚን ይሄ በኔ እምነት በጣም በጣም ትልቅ ሰክሰስ ነው ተስፋም አደርገው በዚህ ስሜት እየቀጠልን ከሄድን ምናልባት በትምህርት ሪፎርም ውስጥ ከተጀመሩት እንቅስቃሴዎች ውስጥ አንድ ትልቅ ውጤት የተገኘበት እንቅስቃሴ ነው ማለት ይችላሉ የትምህርት ጥራት ላይ እቅድ የነበረው እርስም በተደጋጋሚ የሚያነሱት ትምህርት ቤቶች መምህራኖቻቸው የበቁ ርዕሳነ መምህሮቻቸው ደግሞ በአቅማቸውና በብቃታቸው ተመልምለውና አቅም ኑሯቸው እንዲመሩ ማድረግ ይሄኛውን ማብቃትና ማሰልጠን የሚል ፕሮጀክት ነበረ ከውጭ ድርጅትም የሚደገፍ በዚህ ፕሮጀክት ምን ያህል ርዕሳነ መምህራንን አበቃቸውና እስካሁን ምንሰራቸው ትምህርት ቤቶቻችን አንዱ የጥራት ችግር የገጠማቸው የትምህርት ቤት አስተዳዳሪዎች በችሎታቸውና በብቃታቸው የሚሾሙ ሳይሆኑ በአብዛኛው ከፖለቲካ ጋር በተያያዘ ለፖለቲካ ፓርቲ ለመንግስት ወር ለምናምን ቅርበት ያላቸውን ሰዎች ማስቀመጥ ነው ብዙ ጊዜ ከሴኪሪቲም ጋር የተያያዘ ስለነበረ ትምህርት ቤቶች ደግሞ የረብሻ ችግር ሊኖርባቸው ይቻል ተብሎ ይመስለኛል እኛ አዘርዋይስ ስለማይገባይ ነው ነው የትምህርት ቤት አስተዳዳሪ ዝም ብሎ የፓርቲ ሰው ስለሆነ ወር ምናምን በፍጹም ልታስቀምጠው አይገባም አይሚና ሌስ አዘርዋይስ በልጆቹ ላይ ለመፍረድ ካልፈለግ እርሱ አንዱ ያልነው ፖለቲካንና ትምህርት እንለይ ፖለቲካ በፓርቲ በምን ተደራጅተህ የምታደረገውን ነገር በአመለካከት ደረጃለን አድርግ ትምህርት ግን የዛ ቁማር መጫዋቻ ሊሆን አይችልም ትምህርት የትምህርት ችሎታ የትምህርት እውቀት ስለ ትምህርት የሚያውቁ ሰዎች መያዝ ያለባቸውና መስራት ያለባቸው ስራ ነው ስለዚህ ዳይሬክተር የሚባል ነገር የትምህርት ቤት ዳይሬክተር በሙሉ ከዚህ አይነት የፖለቲካ አፖንትመንት መቆም አለበት አል ብርሃኑ ያመጣው ምናምን አለ በአጠቃላይ በመንግስት ደረጃ በተደረጉ እንትኖች የተስማማንባቸው ነገሮች ነው ፕሮፍ መቆም አለበት ይባል ከዚህ በኋላ በዛ መስፈር ተንሾምም ነው በዚህ መስፈር የተሾሙትን እናስተካክላለን ነው እሱ እኮ ነው ሶ ለረጅም ጊዜ እንደዚህ ቆይተህ አብዛኛው የትምህርት ቤት ዳይሬክተር የዛ አይነት ከሆነ እንደው ልቀይረው እንኳን ብትል በአንድ ጊዜ ልትቀይረው አትችልም ሶ ያሉትን ምን እናርግ በሙሉ ልንቀይር አንችልም ያ ማለት በነገራችን ላይ ሁሉም ደዛናቸው ናቸው ማለትም አይደለም ሁሉም ችሎታ ያላቸው ማለት አይደለም ስለዚህ ያለን መጀመሪያ እስኪ በያሉበት በሚሰሩት ስራ የብቃት ትሬኒንግ እንስጥ በሚል የመጀመሪያው የትምህርት ቤትን አስተዳደር የማሻሻል ስራ ሪፎርም የጀመር ነው አምና በሱ እሱን ደግሞ ያደረግ ነው ከዚህ ከእንግሊዝ የውጭ ጉዳይ ቢሮ ጋር ያለ አንድ የትምህርት ዘርፍ ፕሮጀክት አለ እነሱ የሚረዱት እና ብዙ ይሄ ከአቅም ግንባታ ጋር ተብሎ በቃ ቦታው ስብሰባዎች ማድረግ ምናምን አቁመዋል እሱን ጠቅላላ ይሄንን ገንዘብ ዲሬክተሮች ማሰልጠን ላይ አሁ ለአንድ አመት ፕራክቲካል የሆነ በየቦታቸው ላይ ትምህርት የሚሰጥበትን እንትን ስሩልናል ዲዛይን አደረግን ትምህርቱ ምን መሆን አለበት ኮስ ፕራክቲካል ስሎት 4000 ዳይሬክተሮች ነው መጀመሪያው አመት ያሰልጥል ሶ አሁን ኮንቲኒውስሊ እንትን ለማድረግ እንፈልጋለን እሱ ብቻ አይደለም ሚናስ አካዳሚ ጋር ደብረ ብርሃን ያለ አዳሪ ትምህርት ቤት አለ ከዛ ጋር ስምምነት አድርገን አሁን የዳይሬክተሮች ማሰልጠኛ ኢንስቲትዩት ልናቋቁም ሶ ዛት ትምህርት ቤት ዳይሬክተሮች አስተማሪዎች መሆን አለባቸው አስተማሪ ሆነው ያንን ራውት መሄድ የሚፈልግ ወደ ዳይሬክተርነት መሄድ የሚፈልግ የስኩል አድሚኒስትሬሽን ትምህርት በደንብ ትሬንድ ሆኖ አንድ ዓመት ምናምን የሚፈጭ ትሬኒንግ ሰጥተን ነው መላክ ያለብን ብለን በዛ ዙሪያ ሰፊ የስልጠና ፕሮግራም ጀምረናል ይሄ ከኤፍሲዲኦ ጋር ያደረግነውን አሁን እንደገና ለመቀጠል እነሱ ባጀታቸውን አቁመዋል ሌላ መንገድ እየፈለግን ነው ለማድረግ ሶ ዳይሬክተሮች እናሰለጥናል ሁለተኛ መምህራን ናቸው መምህራን የማሰልጠን ነገር ትዚህ አንዱ መጀመሪያ ትንሽ ግርግር የተፈጠረበት ነገር ይሄ ክረም ትምህርት የሚባል ነገር አቆም ትምህርት የሚባለውን ነገር ያቆም ነው መምህራን መሰልጠን የለባቸውም አለ መምህራን በደንብ መሰልጠን አለባቸው በፊት የነበረው ይሄ የክረም ትምህርት ሁሉም ሰው ይነግርሃል ሁለት ሳምንት ተምሮ ዲግሪ እንዴት እንደሚያገኝ ማይታወቅ አይነት ምንም ይሄ ነው የሚባል እውቀት የማይሰጥበት ነው እ አንዱ ያደረግ ነው እስኪ ምን አይነት ትምህርት ብንሰጣቸው ምን አይነት ትሬኒንግ ብንሰጣቸው ነው ከሚያስተምሩት ትምህርት ጋር የተያዘ ብቃት ልንሰጣቸው ምንችለ ብየእኛ አንዱ ችግር የሲቪል ሰርቪስ ሲስተም ውስጥ ስለሆነ ትምህርቱ ያለው የደሞዝ ምናምኑ የሚጨምረው ከዲግሪ ጋር ነው ሰርቲፊኬት ይህን ያክል ብር ይከፈለዋል ዲፕሎማ ይህን ያክል ዲግሪ ይህን ያክል ማስ ስለሚል መሻሻል ማለት እንደማንም ብለህ ከሰርቲፊኬት ወደ ዲፕሎማ ከዲፕሎማ እሱን ነው እንጂ ሪሊ በምታስተምረው ትምህርት ብቃት እንዲኖርህ ለዛ ተብሎ የተዘጋጀ የስልጠናንትን እንኳን ይል እሱ አሁን ባለፈው ዓመት ምንድና ቁጭ ብለን የትምህርት ሚኒስቴር ባለሙያዎችን የአማካሪ ቦርድ አለን ወደ ሀያ ምሁራን ያሉበት የትምህርት ባለሙያዎች ያሉበት እነሱን በሙሉ ሞበላይዝ አድረግን እስኪ ለመምህራን ምን አይነት ትሬኒንግ እንስጥ ለምሳሌ የክረምት ትምህርትን በደንብ አርገን ትምህርት የክረምት ትምህርት ጨርሰው ሲሄዱ የተሻሉ አስተማሪዎች ሄደው እንዲሄዱ ማድረግ የሚችል በሚያስተምሩት ትምህርት ለእሱ የሚሆን ከሪኩለም ይዘጋጅ ተብሎ እሱ ካሪኩለም ተዘጋጀ አሁን ዘንድሮ በዚህ አመት መጨረሻ ላይ እንጀምራለን የመጀመሪያውን ስልጠና ጊዜውን ሳይሆን የሚሰጠውን ትምህርት በማሻሻል የነበረውን ትምህርት ማስቀጠል ጊዜውንም እንጨምረዋለን አንዱ የጊዜው ችግር ምንድን ነው ክረምት ላይ ትምህርት ዘግተው ተጠናቆ ሲመጣ ያለውን ክረምት ነበር መመራን የሚት አሁን ከምን ወደ ምንድ ነው ክረምት ሲመጡ ክረምት በፊት በተለይ ከኮቪድ በኋላ የዩኒቨርሲቲዎች ካሪኩለም ተደበላለቀና ዩኒቨርሲቲዎቹ ራሳቸው እስከ ሀምሌ ማለቂያ ድረስ ኦረዲ ተማሪዎች ስላሏቸው ሌላ አዲስ ተማሪ አይቀበሉ ስለ ነሐሴ ውስጥ አንድ ሳምንት ወይ ሁለት ሳምንት ነች ያለቻችሁ የትምህርት ስልጠና የሚባለው ያቺ ሁለት ሳምንት ሶስት ሳምንት እንደዛ አይሆንም አሁን ወደ ድሮው የትምህርት ካሌንደር እንግባ ብለን ነው አሁን በዚህ አመትም ወደ ቶሎ ብለን ማትሪክ የሰጠ ነው ከመስከረም እስከ ሰኔ ነው በቃ ከአሁን በኋላ ከመስከረም እስከ ሰኔ 30 ነው የዩኒቨርሲቲ ትምህርት ከሰኔ 30 በኋላ ዩኒቨርሲቲዎቹ ነጻ ሆነው በአንድ በኩል ነኝ መምህራንን በየቦታው የምናሰለጥንበት ሁለተኛ ዩኒቨርሲቲዎቹ ራሳቸው ሜንተናንስ የሚሰሩበት ሶ በዛ ምክንያት ዘንድሮ የምናስበው ሁለት ወር አንድ ወር ከሶስት ሳምንት ወይ እስከ ሁለት ወር ድረስ የሚሆን ትሬኒንግ ስለዚህ በዚህ ዓመት የክረምት ትምህርት መጀመር ይችላል ማለት የሚጀመረው ግን ይሄ ዝም ብሎ ዲግሪ ለመስጠት ዲፕሎማ ለመስጠት ምናምን በሚል አይደለም ትሬኒንግ መደረጋቸውን ሰርቲፊኬት ያገኙበታል ግን በሚያስተምሩት ትምህርት ላይ ፎከስ ሊሆነ በተግባር የተሻለ ትምህርት ሊሰጡ የሚችሉበት አዲስ ነው እሱ ሌላ መፍትሄ የሚፈልግ ነገር ነው ለዲግሪ ለምናምን ነገር ብለው ገብተው የነበሩትን በምን መልክ እናደረጋለን የሚለውን ውይይት እያደረግንበት ነው ግን ፕራይመሪ ኤሙ ግን አሁን ይሄ ምንሰጣው ትምርት በሚያስተምሪ የኬሚስትሪ መምህራን ሲመጡ ዜን ኬሚስትሪን ለተማሪዎች በደንብ ሊሰጡ የሚችሉበትን እንትን ማስተማር ባንድ በኩል ኬሚስትሪውን ራሱን ማስተማር ሁለተኛ ፔዳጎጂ እንዴት አድርገው ቢያስተምሩ ነው ተማሪውን እንዲረዳ ሊያደርጉ የሚችሉት ፊዚክስ ዘ ማትስ እንደዚህ አርገን ለሚያስተምሩበት ትምህርት ብቁ እንዲሆኑ ማድረግ የትምህርት ተደራሽነትና አፍታነት ቅድም ሲያነሱ የነበረ የመጀመሪያ ጥያቄ እንኳን በ2016 የትምህርት ዘመን ወደ ትምህርት ገበታ እንዲመጡ ወይም ደግሞ ትምህርት እንዲማሩ ታስበው የነበሩት ተማሪዎች ቁጥር 27 ሚሊየን ነው በትምህርት ገበታቸው ላይ የተገኙት ያውም የተመዘገቡት 237 ሚሊየን ነው አራት ሚሊየን ተማሪዎች ይመዘገባሉ ተብሎ የነበሩ አልተመዘገቡም ምንድን ነው ምክንያቱ እና እነዚህ ተማሪዎች ለምድ ወደ ትምህርት ገበታ ያልመ አክ አንተ ከምትለውም ቁጥር ትንሽ ከፍ ይላል የኛ እኛ ያለን ቁጥር እስከ አምስት ሚሊዮን ይደርሳሉ ነው ከተገመተው አንደኛና መካከለኛ ከአንድ እስከ ስምንት ሚስ የሚያደረጉት 33 ሚሊዮን አካባቢ ተማሪዎች ናቸው ሁለተኛ ደረጃ ከተጠበቀው የቀነሰው በአነጥብ 6 ሚሊዮን ያክል ነው ስትደምር ቅድመ መደበኛ ደግሞ ይገባሉ ተብሎ ከታሰበ ውስጥ ወደ 470 ሌስ ነው የገባው ስለዚህ ሚሊዮን የሚጠጋ ተማሪ ከሚጠበቀው ከነበረው ቀንሷል ምክንያቶች አሉት ኦብቪየስ የሆኑ ለ 3 ለ 4 ሚሊዮኑ ኤክስፕሌን የሚያ 3 ሚሊዮኑን አካባቢ ኤክስፕሌን የሚያርጉ ይሄ ከግጭት ጋር የታያዙት ከመፈናቀል ጋር የተያያዙ እንትኖች ናቸው ሁለተኛ ደረጃ ትምህርት ቤት ላይ ያለው መቀነስ ይሄ አንድ ጥብ 6 ሚሊዮን አካባቢው ቀድም ያልኩት ነው ይሄ ሁሉም አይደለም አገን ዛም አካባቢ በግጭት ምክንያት የቀነሱ አሉ ግን ስምንተኛ ክፍልን ታይት አድርገዋል አሁን ይሄ ጥራትን ለማሻሻል የሚደረገው እንቅስቃሴ በፊት አስራ ሁለተኛ ምትን ላይ ነው የጀመረው ዜና አሁን ወርዶ ይሄ አስራ ሁለተኛ ክፍል ላይ ከደረሱ በኋላማ ለማስተካከል ማስቸጋጅ ነው ስለዚህ ከታች ጀምርን እያጠራ ምጣ ተብሎ ሚኒስትሪ አሁን ትንሽ ታይት ሆኗል ታይት ስለሆነ ብዙ ተማሪ እየወደቀ ነው ግጭት ምክንያት ነው የተማሪዎችን ትንሽ ለማጥራት ተብሎ የሚሰጡት ፈተናዎች በተወሰነ ደረጃ ኮንትሪቢዩት አድርገዋል በድርቅ ምክንያት ከትምህርት ገበታቸው እንትን ያደርጓሉ በተለይ አርብቶ አድር እንትኖች አካባቢ የነኝ ሁሉ ድምር ውጤት ነው ይሄ ተማሪ የቀነሰበት አንዱና ትልቁ ስራችን በተቻለ መጠን ቶሎ ብሎ እነኛን ተማሪዎች ወደ ቦታቸው ማድረግ ነው አንዳንድ ትምህርት ቤቶቹ ራሳቸው ኮምፕሊት የፈራረሰው አሉ እነሱን የመጠገን ከጦርነት እንትን ያሉበት ቦታ ላይ እንደገና መልሶ የማስተካከል ስራም የዚህ የዚህ ፓርት አካል ነው ስንፈልግ ከነበረው ይህ መቶ ፐርሰንት ሪች እናደረጋለን ሁለተኛ ደረጃ እና አንደኛ ደረጃ ከምንለው ያ ቀንሶብናል ግን አጠቃላይ የፖለቲካን ሁኔታ ውስጥ ቀይረው የሚቀይር ነው በተለይ ከዚህ ከጦርነትና ከግጭት ጋር ያለው የጦርነትና ና ግጭቱ ላይ ማንሳት የምፈልገው ጥያቄ በአጠቃላይ በትምህርቱ ዘርፍ በተማሪዎች የትምህርት ቤት ገበታ መገኘት ና በትምህርት እንቅስቃሴ ላይ ምን አይነት ተጽዕኖ ነው ያደረሰው ሲግኒፊከንት ነው ዲፔንሶን እንደ ቦታው ግን ቀላል የሚባል አይደለም በፊት ኦሮሚያ ውስጥ በተለይ ወለጋ እና አንዳንድ ትላልቅ ግጭት የነበረባቸው ቦታዎች ላይ ሲግኒፊካንት የሆነ ኢፌክት ነበረው አሁን እሱ ትንሽ እንትን እያለ ተማሪዎቹ የሚመለሱበት ሁኔታ አለ አሁን አማራ ክልል ደግሞ ትንሽ ቁጥሩ በፊት ከነበረው ሲግኒፊካንት የጨመረበት ሁኔታ አለ ግጭት ኦሎይስ የትምህርት ጠር ነው ግን የትምህርት ጠር ብቻ ሳይሆን የብዙ ነገር ጠር ነው ግጭት ና በኢትዮጵያ ባለፉት አምስት አመታት የተካሄዱት ይህንኝ የጊዜው አልበርድ ያሉ ግጭቶች በብዙ ነገር አስከፍለውናል በኢንፍራስትራክቸር አስከፍለውናል በኢኮኖሚ እንቅስቃሴችን አስከፍለውናል ግን አንዱ ትልቁ እየከፈልንበት ያለ ነው በዚህ በትምህርት ዘርፍ ያለው ነው እና በተቻለ መጠን እነ ግጭቶች እንትን ብለው የፖለቲካ ችግሮችን በሰላማዊ መንገድ የመፍታት ሙከራ ተደርጎ ልጆቻችን አትሊስት ወደ ትምህርት ገበታቸው የሚገኙበት ሁኔታ ማመቻቸት የጋራ ሀላፊነት ነው ነው የወላችንም ሀላፊነት ነው የወላጆች ሀላፊነት ነው ኢቭን ግጭት ውስጥ የገቡት ሰዎች በተቻለ መጠን የሚያስቡትን ነገር ለማግኘት ልጆቻቸውን ወር ልጆቻችን እንዳይማሩ እንቅፋት በመፍጠር መሆን የለበትም ሀብት ፋይንድ አዘር ወይ ሶፍ ኮንፍሊክት እንጂ ወደ ከፍተኛ ትምህርት ጉዳዮች አልፍ ያለው ከፍተኛ ትምህርት ላይ የመጀመሪያ ጥያቄ የሆኑ ማነሳው ራስ ገዚ ዩኒቨርሲቲዎችን አዲስ አበባ ዩኒቨርሲቲ ሆኗል ከዛ ኋላ ሌሎች ተጨማሪ ዩኒቨርሲቲዎችን ራስ ገዚ ማድረግ ይህኔ ጥያቄ ዩኒቨርሲቲዎችን ራስ ገዚ ማድረግ ሳቤ ምንድን ነው መነሻውና ምን ያሳካል ብላቸው አስባቸው ዩኒቨርሲቲዎች ራስ ገዝ መሆን ያለባቸው በመሰረቱ የዩኒቨርሲቲ ተፈጥሮ ሱ ስለሆነ አሚን ዩኒቨርሲቲ ማለት አንድ ሰው ዩኒቨርሳል የሆነ ዓለም አቀፋዊ የሆነ የሰው ልጅ የፈጠረውን ዕውቀትና ትምህርት የሚያሰላስልበት አዲስ ሐሳቦች የሚያወጣበት በነኝ ሐሳቦች ከየትም ከየትም በሚመጡ ሐሳቦች ልጆችን የሚያስተምርበትና የሚያበቃበት ከሆነ ደን ዩኒቨርሲቲዎች ይሄንን በነጻነት የማሰብና በነጻነት የማሰላሰል ተማሪዎቹን በነጻነት እንዲያስቡ ኢንከሬጅ ያደርጉ የማስተማር ስራ ነው ዋና ስራችሁ ያን ለማድረግ ከምንም አይነት ተጽዕኖ ነጻ መሆን አለባቸው ዩኒቨርሲቲዎች ከሁለት ቦታ ተጽዕኖ ይመጣባቸዋል በነጻነት ለማሰብ እንዳይችሉ አንደኛው ከመንግስት የፖለቲካ ኃይሎች ዩኒቨርሲቲዎችን ወይ ለፖለቲካ ችግር ይፈጥሩብናል ብለው ሲያስቡ ወይ ረብሻ ሊፈጥሩብን ይችላል ወይም የማይሆን ሀሳብ ልጆቻችንን ያስተምሩና ፖለቲካችንን ያናጉብናል ብለው ሲፈሩ ዘን ዩኒቨርሲቲዎችን መቆጣጠርና በስራቸው ማድረግ ጀምራል ኢትዮጵያ ውስጥ ዩኒቨርሲቲዎች በነጻነት መኖር አለባቸው የሚለው አይዲያ አሁን የመጣ አይደል አክ አዲስ አበባ ሀይለስላሴ ዩኒቨርሲቲ በጃን ሆይ ጊዜ ሀይለስላሴ ዩኒቨርሲቲ ሲቋቋም አንዱ መሰረታዊ እንትኑ ቻርተርድ ሆኖ ነጻ ሆኖ እንዲሰራ ነው የተቋቋም ምንም እንኳን የበላይ ጠባቂው ቻንስለሩ ጃን ሆይ ቢሆኑም ዩኒቨርሲቲውን እንደ ኦቶኖመስ እንደሆነ የራሱን ህግ በራሱ ደም በራሱ የፕሮሞሽን ስርዓት ይሄ አካዳሚክ በሆነው የፕሮሞሽን ስርዓት ነበረ የሚሰራው ሶ ተቋም ሆኖ መቋቋም ለዩኒቨርሲቲዎች አሁን አንዳንድ ጊዜ አንዳንድ ዩኒቨርሲቲዎች ውስጥ እንደሚያስቡት ከመንግስት የግዢ ስርዓት መላቀቅ ከመንግስት ሲቪል ሰርቪስ የደሞዝ እና የእንትን ስትራክቸር መውጣት ምናምን ይሄ አድሚኒስትሬቲቭ እና እንትን ከሆነው ነፃ መሆን አድርገው የሚያየዋሉ ዛት ኖት ዋት ዩኒቨርሲቲ የዩኒቨርሲቲዎች ነፃነት ይሄ ቅድም ያልኩ ከአስተዳደራዊ ከፕሮኪርመንት ከምናምን ጋር ያለው ያ ነፃ መሆን ዋናውን ነፃነት እንትን ለማድረግ አስፈላጊ ስለሆነ ነው እንጂ ሰከንደሪ ነው እሱ ፕራይመሪ እንትኑ ማንኛውም ህብረተሰብ ያለምንም ተጽዕኖ ማሰብ የሚችሉ መመራመር የሚችሉ ነጻ ሆኖ የሚያስቡ በሰላም ምንም ሴፍ የሆነ ቦታ ነው የመማሪያ ቦታ ነው ዩኒቨርሲቲ ሶ የዩኒቨርሲቲ ነፃ ራስ ገዚሁን ሲባል ዋና ፕራይማሪ ኦብጀክቲቭ ወይ ፕራይማሪ ኦብጀክቲቭ ግን ያንን ለማድረግ ራሱን የሚያስተዳድር በተወሰነ ደረጃ የራሱን ገቢ ለማግኘት የሚሞክር የደሞዝ ስኬሉን ራሱ የሚያወጣ ኖት በሲቪል ሰርቪስ እንትን ዲፔንድ ማያረግ ተቋም ማድረግ ለዋናው በነጻነት ለማሰብና ነፃ እውቀትን ለልጆቻችን እንትን ለማድረግ ኢቭን ከዛ ባሻገር ማህበረሰቡን በአጠቃላይ በእውቀት አቅጣጫ መስጠት የሚችል ቦታ ነው ዩኒቨርሲቲ ዩኒቨርሲቲ በምንም አይነት የመንግስት አፕንዴጅ ሆኖ ያ ማለት መንግስት ባጀት አይሰጠውም ምናምን አለ መንግስት አስር ጊዜ ባጀት ቢሰጠው እንኳን አሁን አውሮፓ አብዛኛው ዩኒቨርሲቲዎች በመንግስት ባጀት ነው የሚንቀሳቀሱት በምንም አይነት ግን መንግስት ገብቶ ይሄን ብሎ ዩኒቨርሲቲዎች ውስጥ አልቃዩ አሁን ዩኒቨርሲቲዎች እየተመሩበት ያለው አወቃቀር ከቦርድ ጀምሮ እርስዎ የሚሉትን ነጻነት የሚሰጥ ነው አዎ በአንድ ጊዜ ሙሉ ለሙሉ ይሰጣቸዋል ላይሰጣቸውም እንደተጠበቀ ሆኖ ፕሪንሲፕሉና ለመድረስ የምንፈልገው ቦታ እሱ ነው አሁን በፊት ለምሳሌ አዲስ አበባ ዩኒቨርሲቲ በፊት ጀስት የቦርዱን መንግስት ሾሞለት እንትን ማድረጉ ብቻ አደለም ከቦርዱ በላይ ደግሞ ያለው ትምህርት ሚኒስቴር ነው የፈለገውን ነገር የሚወስን አሁን አዲስ አበባ ዩኒቨርሲቲ ውስጥ ትምህርት ሚኒስቴር ምንም መወሰን አይችልም ማክሲመም የሚሄደው ቦርዱ ድረስ ቦርዱ ሲቋቋም መጀመሪያ የሽግግር ሂደት ስለሆነ ጥርስ የማውጫው ጊዜ ስለሆነ ብዙ ፔን ስለሚኖረው እርዳታም ስለሚፈልግ ይህንን መላቀቅም ቀስ ብሎ ማድረግ እንዲችል በአብዛኛው መንግስት የቦርድ እንትኖችን ሊረዱ የሚችሉ ዩኒቨርሲቲውን ሊረዱ የሚችሉ ሰዎችን ወደ አይቲን ግማሽ ከግማሽ በታች የሚሆኑትን መንግስት እንዲሾም የተቀረው ግን ቀስ እያለ እዛው እየተቀያየረ አዳዲስ ሰዎችን እያመጣ እንዲሄድ ነው መጀመሪያ ግን የማለማመጃው ጊዜ ላይ ስቲል መጀመሪያ ሳንበዲ ሀስቱዶ ይት መንግስት ነው ይሄን ያደረገው ግን ቀስ ብሎ አንደኛ ከቦርዱ በላይ የሚሄድ ነገር የለም የበላይ ጠባቂ ብለን ያስቀመጥ ነው ልክ በፊት እንደነበሩ ዩኒቨርሲቲውን ለመርዳት እንጂ ዩኒቨርሲቲ አድሚኒስትሬሽን ምናምን ውስጥ የማይገባ ግን ለዩኒቨርሲቲ የሚያስፈልገው ሪሶርስ ለማሰባሰብ እና ለእንትን እንደ አምባሳደሩ ሆኖ የሚሰራ ሰው ነው ኤሙ ይሄ ነው ወደዛ ነው ምንሄደው ደረጃ በደረጃ በአንዴ እንደርሳለን ወይ በፍጹም ቢኮዝ ዩኒቨርሲቲዎቻችን ራሳቸው ይሄ ራስ ገዝነት እየመጣ ነው የሚለውን ገና ሙሉ ለሙሉ አልተቀበሉት ሚኒስትር ሪፎርም እየተባለ ሲደረግ ነው የቆየው አሁንም ሪፎርም ምን አዲስ ነገር ይመጣል ይሄ ያበሻ ሲኒሲዝም አለ አይደለም እና እሱም ብሎ ዝም ብሎ ከራር ሆኖ ነው የሚያዩት እስካሁን እና አንዳንድ ጊዜ እንዴ እውነትም ይሄ የሆነ እንዴ እውነትም ይሄ የሆነ እንዴ እያሉ ትንሽ ገና እየተለማመዱት ነው ቢካዝ አት ኤንድ ኦፍ ዘ ይሄ ነጻነት ኢምፖርታንት የሚሆነው ራስ ገዝነት ከነ ሙሉ ትርጉሙ የሚሆነው ውስጥ ያለው ሰራተኛ በሙሉ ነጻ መሆኑን ማመን ሲጀምር ገና ነው እሱ ቴክስ በተለያየ መንገድ ራሱ በኔትወርክ በምን የተሳሰረና እስርስሮ የወጣ ነው ኢቨን መንግስት ከመግባቱ እሱን ሁሉ ፈታተህ ማንኛውም አካዳሚያዊ ተቋም የሚመራበትን መሰረታዊ አስተዳደር የፕሮሞሽን የምን ህግ በደም ክሊርሊ አስቀምጠህ በል ማንም የሚመጣብህ የለም እንትን በል የሚለውን ነፃነት እስኪገባውና በደም እስከሚያደርገው ጊዜ ትንሽ ጊዜ ይወስዳል ኤሙ ግን የራስ ገዝ ላይ ሰዎች የሚያነሱት ስጋት አዘል ጥያቄ በራስ ገዚ ዩኒቨርሲቲዎች የተሻለ ገንዘብ ላላቸው የተሻለ ትምህርት ነው ወይስ የተሻለ ውጤት ላላቸው የተሻለ ትምህርት ነው የትኛውን ሞዴል ነው መተግበር የምትፈልጉት የተሻለ ጭንቅላት ላላችሁ የተሻለ ትምህርት መስጠት የተሻለ ገንዘብ ያላቸው ገንዘቡን እስከከፈሉ ድረስ የመግቢያ ፈተናውን እስካለፉ ድረስ እዛ ትምህርቶች መማር ይችላሉ ቆይ ቆይ አሁን ፈተናዎቹን በሙሉ ማለፍ ግዴታ ከሆነ ፈተናዎቹን በሙሉ ስል ማትሪክን ማለፍ ብቻ ሳይሆን ከማትሪክን በኋላት ዩኒቨርሲቲው እኔ የምፈልገው ሴሌክት የሆኑ በጣም ጎበዝ ተማሪዎች ነው ብሎ የራሱን ፈተና ሰጡ እስኪቀበል ድረስ ገንዘብ የሚባል ል ስለዛ ገንዘብ አታወረ ለገንዘብ አይነስውር ነው የምትቀበለው ሰው ምን እንደሆነ ገዘብ አለው የለውም ምናምን ይሹዋል ከገቡ በኋላ ን መክፈል የሚችለው ውጭ ሀገር ለኮ 30 ሺ ዶላር 40 ሺ ዶላር 50 ሺ ዶላር የሚከፍለው ባለ ሀብት ኢትዮጵያ ሲሆን አልከፍልም የሚልበት ምንም ምክንያት የለው ራይት ሶ what ያለው እንዲከፍል is yallo የሌለውን ግን መንግስት ሙሉ ስኮላርሺፕ ሰጥቶ የሚያስተምርበት ስርዓት ነው ንፈጥ ፕሮፌሰር ገንዘብ ያለው ፈተናውን እስካለፈ ድረስ የመግባት የቁጥር ገደብ የለበትም አለው እንጂ እሱም አለው ዩኒቨርሲቲ ራሱ የሚቀበለው ተማሪ ቁጥር ገደብ አለ ይሄም በተመሳሳይ መንገድ በመንግስት ደረጃ ተመድበው የሚገቡት ተማሪዎች ራስ ይቀራዝ ገብቶኛል ራስ ገዝ ዩኒቨርሲቲዎች ላይ ያለምንም ክፍያ በመንግስት ዩኒቨርሲቲው አወዳድሮ ያለ ክፍያ የሚያስገባቸው ተማሪዎች አሉ አይደለም ያለ ብሎ ኒድ ብላይንድ አድሚሽን የሚባል ነገር አለ ዳዊትና እኔ አንተ ከሆነ የድሃ ቤተሰብ ነው የመጣኸው እኔ ከሆነ የሀብታም ቤተሰብ ነው የመጣሁት ሁለታችንም አስራ ሁለተኛ ክፍል ደርሰናል ፈተና ተፈትነናል ሁለታችንም ጎበዝነን መግቢያ ውጤት አምጥተናል ዩኒቨርሲቲ መግቢያ ውጤት ዩኒቨርሲቲ ደግሞ በሚፈልገው በዛ መግቢያ ውጣት ካመጡትም በላይ መምረጥ ነው የሚጀምረው ቆይቶ ሁሉም በተለይ ነ ሴንተርስ ኤክሰለንስ የምንላቸው እኔም አንተም የት ነው መግባት የምትፈልጉት አፕላይ አርጉ ነው የምንባለው አፕላይ እናደርጋለን አዲስ አበባ ዩኒቨርሲቲ ነው መግባት የምትፈልገው ብለን እናስገባል ራይት በትምህርት ከተቀበለ በኋላ ታትስ ዳን አንተ ስለሌለህ ወር የምትቀነስበት ያኛው ደግሞ ስላለው የተሻለ ያመጣ እያለ የሚገባበት ምንም ሜካኒዝም ናን ዚሮ ይሄ ማለት ለፈተና ለመ የእኔ ጥያቄ ምን መሰሉት አስር ሺህ ተማሪዎችን ማስተናገድ ቢችል አንድ ራስ ከዚህ ዩኒቨርሲቲ ከአስር ሺህ መቀበል የሚችለው ተማሪዎች ውስጥ ፈትኖ በክፍያ ሊያስተምራቸው የሚችላቸው ተማሪዎች ምን ያህል እንደሆኑ ና ፈትኖ ያለ ክፍያ ሊያስተምራቸው የሚችሉ ተማሪዎች ምን ያህል እንደሆኑ ይወስናል አይወስንም ኖ ኖ አይወስንም መሰረት በፈተናው መሰረት ነው የሚቀበሉ ከተቀበለ በኋላ ግን በፈተናው መሰረት ከተቀበለ በኋላ መክፈል የሚችሉ ሰዎች ይከፍላሉ ለምን ይታወቃል ፈተናውን ካ እሱ ነው ትልቁ ይሹ እሱ ነው አይ ክሮስ ሰብሲዲ የምንለው እኮ ነው በተወሰነ ደረጃ ሀብታሙ ድሃውን ሰብሲዳይዝ እንዲያደርግ በተወሰነ ደረጃ መንግስት ደግሞ ምን የሌለውን ፉል እንዲሰጥ ነው ፕላኑ ሶ ከገባ በኋላ የገቢ የራስንም የቤተሰብህንም ገቢ እንትን የምታስቀምጥበት እና የሚታወቅበት ሜካኒዝም ይለ በኢትዮጵያ እንደዚህ ማድረግ ይቻላል አሁን ማድረግ አለብን ይቻላል አይቻልም ይያልን እኮ አይደለም ይሆን ለማድረግ ማድረግ ነባራዊ ሁኔታዎች አሉ አለ በደንብ ከሰራንበት በደም ማይኖሮ ለምን እንደ ቀበለ የውሸት ወረቀት ስለሚጽፍልህ ብቻ ሳይሆን እኔ ልጅ የነዛ ባስተምር እኔን ገቢ እንዳይከፍል ከፍል አርገ የምችልበት እድል አለኝ ማለት ነው ኖ እንዳይ ከፍል አርገ ፕሮፐር የሆነ ኢንቨስቲጌሽን ማድረግ ካልቻልክ በቀበለ ይሁን የራሴ ኢንቨስቲጌሽን ምታደረ ሌላው ሀገር ለምንድ ነው የሚችለው ለምንድነው አውሮፓ የሚችለ ስርአት አላቸው ስርአት አላቸው የምን ስርአት ነው ያላቸው ዲጂታል የሆነ ማን ምን ገቢ በአመት እንዳገኘ ሬኮርድ የሚያደረጉበት አላቸው እኛ ለጊዜ የለንም ያ ከባድ ያደርገዋል? ከባድ ያደረገዋል ማለት ቀስ እያለ አይቻልም ማለት ነውፕሪንሲፕሉን ነው የምታስቀምጠው ፕሪንሲፕሉን አስቀምጠ በዛ ፕሪንሲፕል መሰረት መሄድ ትጀምራለ ቅድም ያልኩ እኮን ትምህርት አለ መጀመሪያ በስት ስቱደንትስ አሁን እኮ የምትለው ሚሮ አንዱ እንትን የሚሆነው ዋት ቤስት አር ል ፖር ዳ ቤተሰብ የወጡ ቢሆን የሚሆነው ዘን ፎር ስፖንሰር ባለ ሀብቶችን ፈልጎ ስፖንሰር አርጉና መንግስት ከሚሰጠው ብቻ አይበቃኝም ሊል ይችላል በሙሉስ ብር ያላቸው ከሆኑ በሙሉ ይከፍላሉ ለሚቀጥለው ጊዜ እየጨመርክ እየጨመርክ ትሄዳል ዘንድሮ ምንድን ይሆን ዘንድሮ ምደባ አመት ነው ን ለአዲስ አበባ ዩኒቨርሲቲ ተመደብም የሚወስደውን እስኪ ፈትነው ገበያ ይሆናል ያለፉና እንትን ያደረጉ ሰዎች ምን ያሉ መክፈል ይፈልጋሉ መክፈል ይችላሉ ተብሎ ቴስት ተደረገ ለመፈተን የተመዘገቡት እኮ ለመክፈል የወሰኑ ናቸው ኖ ኖ ሶ ኖ በነገራችን ላይ ያለፉ ሌላም ትምህርት ቤት ሌላም ዩኒቨርሲቲ የተመደቡ አሉ አይደለም ለኙ ሁሉ አዲስ አበባ ዩኒቨርሲቲ ኦር አንዳንዱ አዲስ አበባ በአንድ ምክንያት ወይም በሌላ አዲስ አበባ መኖር የሚፈልግ ይኖራሉ ር በአንድ ምክንያት በሌላ ችግር ሊኖርበት ይችላል መንግስት ምደባ ቀድሞ በነበረው ምደባ መሰረት ሶስት ሺ ሁለት መቶ አካባቢ ተማሪ ተቀበለ አዲስ አበባ ዩኒቨርሲቲ ሶስት ሁለት መቶ አካባቢ ተቀበለ እና ለተጨማሪ አንድ ሺህ ተማሪዎች ለዚህ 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 ቦታ ስፔስ አለኛል ኖቲስ ዘንድሮ ሶስት ብቻ ነው ተማሪ ያለው የተማሪውም የሚመጣውም የተማሪ ብዛት ትንሽ ነው ሌላቲቭ ስለዚህ ስፔስ አመልክቷል ሁለት ሺ ሺህ ተማሪ አመለከትም መግባት ፈልጋሉ የምትከፍለው ይህን ነው ተባለ እከፍላለ አለ ኢኒሽሊ እከፍላለሁ ብሎ ነው የገባው ይሄ የቴስት ራን ተማሪ ወደዚህ ያስገባ ውጤቱ ብቻ ሳይሆን የመክፈል አቅሙም ነው የመክፈል አቅሙ ነው የመክፈል አቅም የሌለው ገብቷል የመክፈል አቅም የሌለው አዲስ አበባ ዩኒቨርሲቲ ራስገዝ ገዝ በሆነ ዩኒቨርሲቲ መማር የሚፈልግ መጀመሪያውኑ የወጣው መስፈርት መክፈልን መሰረት ስላደረገ እውቀትና ውጤት ኖሮት ሌላ ቦታ የሚማራለ እውቀትና ውጤት ኖሮት በነፃ መንግስት በሚሰጠው ስኮላርሽፕ የተመደባለ ሁሉም ተመድቧል በነገራችን ላይ ምደባው ላይ እኮ አዲስ አበባ ዩኒቨርሲቲ እንዳልኩ አሁን 3200 ተማሪ ሲቀበል አንድ ሺው ዘቶፕ ስቱደንትስ ናቸው መሆን ያለባቸዋል እና ምርጫቸው አዲስ አበባ ዩኒቨርሲቲ አንድ ሺውን ተቀበሉ የተቀሩት ሁለት ሺ የትም ያሉ ግን አዲስ አበባ ዩኒቨርሲቲ መግባት እንፈልጋለን ያሉ ራንደምሊ ተመርጠው ነው የገቡት ራይት ያ እድል ኦረዲ አግኝተዋል ይሄ ዚህ እንትኑን ማርኬቱን እና ያለውን ሁኔታ ቴስት ለማድረግ እንዴት ይሰራል የሚለውን ነገር ለማድረግ የጎደሉ ግን ተጨማሪ ተማሪ ሊቀበሉ የሚችሉ ቦታዎችን ለይቶ የማስቀመጥ ጉዳይ ነው ሶ በማህበረሰብ ደረጃ ለምንድን ነው ማይክል በጣም ብራይት የሆነ ተማሪ አዲስ አበባ ዩኒቨርሲቲ መግባትና ያንን አምቢሽኑን ንትን ለማድረግ የሚችል ባይሁኮር በጣም ብራይት የሆነ ተማሪ ከሆነ ያንን ሊያደረግ የሚችልበት እድል መፍጠር ያለበት ዩኒቨርሲቲው ራሱ ዩኒቨርሲቲዎች ላይ አንዳንድ ግርድፍ ጥናቶች መረጃዎች እንደሚያሳዩት ከግማሽ በላይ የሚሆኑት ዩኒቨርሲቲዎች የአስተዳደር ችግር ያለባቸው ኢል አድሚኒስትር የሆኑ ናቸው የሀብት ብክነት ያለባቸው ናቸው መሪዎቻቸው ዩኒቨርሲቲዎችን በጎጥ ና በአውራጫ የሚጋጩ ናቸው እና ዩኒቨርሲቲዎቹ በዚህ መልክና ቁመና ላይ ነው ያሉት ምን እስከሚሆን ነው ሁኔታው በጣም ችግር ያለው መሆኑን አውቀን እኮ እርምጃ መውሰድ ጀምረናል ይ ምንጠብቀው ነገር አይደለም በመጀመሪያ ሲግናል ስናደረግ ነበር ላለፉት ሁለት አመታት ይሄ ሲግናል ምልክት ስንሰጥ የነበረው ዩኒቨርሲቲዎች ከአሁን በኋላ ይሄ በዘር በአካባቢ እንትን ምናምን ተመድቦ ፕሬዝዳንት መሆን ወይም አካዳሚ ቫይስ ፕሬዝዳንት መሆን ምናም የሚባል ነገር የለም ዩኒቨርሲቲዎች የእውቀት ማዕከሎች ናቸው አሰች እውቀት ሜሪት ነው እንትን የሚያረጋቸው ሁለተኛ ዩኒቨርሲቲዎች የብዙ ድሃ ህዝብ ሀብት የሚፈስባቸው ቦታዎች ናቸው ዘፎር አሰች ከምንም ነገር በላይ የዛን ህዝብ ሀብት በሙስናና በንትን የተጨማለቀ አድሚኒስትሬሽን ሊኖረው አይገባም ከዚህ በፊት እንደነበረው ዩኒቨርሲቲዎች የጥገት ላሞች ነበሩ ይላሉ አንዳንድ ሰዎች በቃ ጠቅላላ ስራው በዋናነት ሰው ማምረት ሳይሆን ህንፃ ማምረት የሆኑ ተቋሞች ናቸው ነበር የሚባሉ ቢኮዝ ህንፃ ላይ ነበረ አፓረንትሊ ይሄ ብዙ ጨዋታ የሚጫወቱት እነኝን በሙሉ እኛ ን ከትግራይ በቀር ያሉትን ዩኒቨርሲቲዎች በሙሉ ሱፐርቫይዘሮች ልከን አስጠንታላል ምንድን ነው ያሉት ፕሮብሎሞች እንዴት ነው ይህን ነገር ምናስተካክለው በአንድ በኩል የየጽሁፍ ብ የዶኪመንቴሽን ስራ እየሰራነ ያለ ነው ኢን የዩኒቨርሲቲ ፕሬዚዳንት አመራረጥ ምናምን ምናምን በሚመለከት ያለው ነገር እንደገና እየቀየረን ነው አዲስ መመሪያዎች እያዘጋጀን ነው ከዛ ጋር ተገናኘ እዛ ባሻገር ግን ኢቭን በመንግስት ደረጃ ለምሳሌ የገንዘብ ሚኒስቴር ሶስት ጊዜ በኦዲት መጥፎ የተባለ ኦዲት ካለው ዘነኛ ያንን ዩኒቨርሲቲ ረን የሚያረጉት ሰዎች ከቦታቸው መነሳት አለባቸው በህግ የሚጠየቁበት ነገር ካለ በህግ ይጠየቃሉ ግን አትሊስት አድሚኒስትሬተር መሆን አይችሉም የሚል ህግ አለ አሁን እሱን እየተከተል ሶስት ጊዜ አድቨርስ የሆነ ግኝት ካለባቸው ጠቅላላ አድሚኒስትሬሽኑን ነው የምንቀይረው በቅርብ የጋምቤላ ዩኒቨርሲቲን አድሚኒስትሬሽን በሙሉ ቀይረናል የወላይታ ዩኒቨርሲቲን አድሚኒስትሬሽን በሙሉ ቀይረናል አሁን ላይን ላይ ያሉ አሉ እንደዚህ እንትን ያደረጉ መጥቀስ ይችላሉ መጥቀስ ይችላል እነዚህን እንደዚህ ቀይ መስመር ያለ ነው እሱ ምን ያደርግልል አሁን በቁጥር ስ ይቻል ቀላል የሚባል ቁጥር አይደለም ያሉ ይሄ አየ ሶስት አድቨርስ ፒርሊ ከኦዲት ጋር የተያያዘ ጉዳይ ስለሆነ ኦፊሻሊ በመንግስትም በገንዘብ ሚኒስተርም ደረጃ መቀየር አለባቸው ስለሚል ቀላል ነው እሱ ግን የራሳችንን እንደሞ ጥናት አድርገን ከገንዘብም ውጪ አድሚኒስትሬቲቭ ድክመት ማለት ገንዘብ ማበላሸት ብቻ አለም ጥሩ ኳሊቲ ትምህርት እስካልሰጡ ድረስ ዘ አሁን የምናያቸው ብዙ ጉዳዮች አሉ አሁን ስንት ከኤግዚት ኤግዛም ስንት ነው የሚያሳልፉት ምን አይነት ትምህርት እየሰጡ ነው ዩ ኖ ኮ ለግል ትምህርት ቤቶች ብቻ አይደለም የመንግስትን ሀብት ይዞ የሚያስተምረው ተማሪ 20% 30% ከሆነ የሚያሳልፈው ያ ዩኒቨርሲቲ አይደለም ሶ ዌ ሃቭ ቱ ጎ ኢንተርፊር አድርገን ትምህርቱን የሚሻሻልበትን መንገድ ነ እኛ ብዙ ሰፋ ያሉ ክራይቴሪያዎች ነው እንትን የምናደርገው ያለ ፑል እያዘጋጀን ነው ዩኒቨርሲቲ ፕሬዚዳንት ለመሆን የሚችሉ ካፓሲቲ ያላቸው ሰዎች ብለን እግረ መንገዳችንም ግን ምልክት እየላክን ነው የወላይታ ዩኒቨርሲቲ ፕሬዚዳንት ለመሆን የወላይታ ሰው መሆን የለብ ችሎታ ያለው የትም ያለ ኢትዮጵያዊ ከኢትዮጵያ ውጭም ያለ ሰው ሊሆን ይችላል ዩኒቨርሲቲዎች እንደዛ ዩኒቨርሳል የሆነ እውቀት የምትማርባቸው ቦታዎች ናቸው አሁን ዩኒቨርሲቲዎችን ምደባም በሚመለከት ከዚሄ እኛ ገርኮ ያለው ኮ የዘር ኮ ብቻ አይደለም መንደር እኮ ነው ዩኒቨርሲቲዎች ከመንደር ጋር ነው እየተያዙ ያሉት ኖ ይሄ ተቀባይነት የለውም ብለን ሲግናል እያደረግን ነው ከአሁን በኋላ ዩኒቨርሲቲ ፕሬዚዳንቶች ኮምፒቲሽኑ በደንብ በደንብ ቶሮ ውድድር ተደርጎ በተለይ ራስ ገዝ በሚሆኑ ጊዜ ኢቭን ኢንተርናሽናል ኮምፒቲሽን እንዲኖር ነው እንፈልገው ውጭ ያሉ ኢትዮጵያውያን ዲያስፖራ ውስጥ ያሉ የሚሳተፉበት ሌሎችም ደሞዙ ብዙ አይደለም ስለዚህ ፈረንጅ ላይ ወዳደር ይችላል በት ተወዳድሮ ያንን ዩኒቨርሲቲ ትልቅ ቦታ ላይ ለማድረስ የሚችለው የምትችለው ማንች ብለን ነው ምርጫ መደረግ ያለበት ብለን እንትን ያደረግነው አዲስ አበባ ዩኒቨርሲቲ ልዝም ብሎ ይሄን ሁለት ዓመት በተጠባባቂ እንትን ያደረግ ነው ሲምፕሊ በአንድ ጊዜ ማድረግ የሚቻል አይደለም ዩኒቨርሲቲ በጣም ብዙ ብዙ የታወቁ ነገሮች ውስጡ ስላሉ መጀመሪያ መጥራት አለበት ቢፎር ኤኒ ሌላ ሰው አምጥተህ እንዲያስተካክል ብጠብቅ የማያውቀው ውስጡን የማያውቀው አይችሉም ምን አይነት ዋሻና ጫካ እንደሆነ እኮ ማመን ነው ያቅተው ብዙ ጊዜ የቆየና ብዙ የተሳሰረና ኔትወርክ ሊሆነ እንትን ስላለ እሱን ቀስ እያሉ መበጠስና ማህበረሰቡን በችሎታ በብቃት ብቻ ነው የሚለውን ነገር ቀስ እያለ ውስጡ እንዲገባ ማድረግ ያስፈልጋል ግን ዩኒቨርሲቲዎችን ሙሉ ለሙሉ ይቀይራቸዋል እንደው ምንም ወደኋላ የሚባል ነገር አለም የጊዜ ጉዳይ ነው ምን ያህል ጊዜ ይፈጃል ምናምን ምዘናና ፈተናን በተመለከተ የ ክፍል ፈተና ፈተናውን ያፈታነት ስርአቱን የቀየራችሁት ችግሩን ለማወቅ ነው ለችግሩ መፍትሄ ለመስጠት ነው አክቹሊ ሶስት አብሮ የሚመጣ ነገር አለ አንኛ መጀመሪያው ችግሩን ማወቅ ነው መጀመሪያ ፈተና የሚሰጥህ ይሄ ፈተና የሰጠን ነገር ምን ደረጃ ላይ እንዳለን ኢፍ ከማጭበርበርና ከንት ነጻ የሆነ ፈተና ብንፈትን ምን ያህሎች ተማሪዎቻችን ሪሊ ወደ ከፍ ወደ አለ ትምህርት ገብቶ ለመማር የሚያስችል ዝግጅትና ብቃት አላቸው የሚለውን ያሳየነ እውቀት የመጀመሪያው ለመፍትሄ ፍለጋ የመጀመሪያው ነገር ሁለተኛው ልየታ ነው ያ የሚያደረግልህ ከተማሪዎች ውስጥ ወደ ከፍተኛ ትምህርት ለመሄድ የሚችለውንና የማይችለውን በሌላ መንገድ ይሄ በስርቆት በማጭበረብረ በመናምን ሳይሆን በችሎታው ትለየዋለህ ማትወደዛ ወደ ከፍተኛ ቦታ ባደ ከፍ ትምህርት የምታስገባው ሰው የከፍተኛ ትምህርትን መቋቋም የሚችል ዕውቀት ይዞ ነው የመጣው የሚለውን ይለይልሃል ሦስተኛውና ፕሮባብሊ በጣም ኢምፖርታንት ከመፍትሄውም ጋር የተያያዘው መሰረታዊ የሆነ ግብረገብነት በትምህርት ማህበረሰብ ውስጥ ይፈጥርልሃል ያ ማለምን ማለት ነው ተማሪው አጨርብሮ፣ ሰርቆ ኮርጆ ማለፍ እንደማይችል ማወቁ አስተማሪው እንደ በፊቱ ፈተና ወይ ሰርቄ ወር አስበርጄ ወር ምናምን ተማሪዎች አሳልፌ ጎበዝ አሳለፍ ክባላለሁ ሳይሆን ሪሊ አስተምሬ እንትን ካረኩ ብቻ ነው ማውቀው ማለት ሲጀምር የትምህርት ቤት ዳይሬክተሮች እና የትምህርት በየቦታው ያለው የትምህርት ቢሮ ሀላፊዎች የልጆቻቸው ማለፍ እና ለማለፍ የነሱ የስራ ችሎታና ብቃት የሚመዘነው ምን ያህል ተማሪዎች በደንብ አስተምራና እናሳልፋለን የሚለውን ማድረጉ እነ ሶስቱ ከልየታን ባሻገር ለነገ ለምና እንዲመጣ ለምንፈልገው ትምህርት ለውጤቱ ትልቅ አስተዋጽኦ አላችሁ እና አንዳንድ ጊዜ የማይገባኝ ፓርቱ አንዳንድ ጊዜ ይጠይቃሉ አንዳንድ ሰዎች አሁን በፈተና የሚገኝ ስንት ጊዜ የተበላሸ ፈተና ትምህርት በአንድ ጊዜ ፈተና በመስጠት ብቻ ይሻሻላል ብሎ ያምናሉ ይሉናል አንደኛ ማን ነው እንደዚህ ብሎ የሚያውቀው ፈተና ስለሰጠን ፈተናው ከሰጠን በነጋታው ጀምሮ የኢትዮጵያ ትምህርት ጥራት ሻሻላል ብሎ ያለ የትምህርት ሚኒስቴር ሰራተኛ ካለ መቸም አማኑኤል ነው የምናስገባው ቢኮዛ አንድም ሰው እንደዚህ ያለ ትምህርት ሚኒስቴር በፈተና አማካኝነት የ 12 ለተኛ ክፍል ተማሪዎች ላይ ያለውን የትምህርት ችግር አየ እናንዳንድ ሰዎች ፈተናው ስራው እንሰራ አሉ ከዛ በኋላ ትምህርት ሚኒስቴር ምንሰራ ነው ጥያቄ እሱ ቅድም ስትጀምርኮ የጀመርኮ ሱ ነበር አይደለም እንዴት ብዙ ዚህ ጥያቄ መነሻ የመጀመሪያው ፈተና ላይ ስትሰጡ ሶስት በመቶ ተማሪ ነው ኦልሞስት ያለፈው ሶስት ሁለተኛ ላይ ሶስት ነጥብ ዘጠኝ በመቶ ሆነ ያለፈውሶስት ነጥብ ሁለት ከዚህ አንጻር ፈተናው ሁለት ጊዜ ስራውን ሰራ ትምህርት ሚኒስቴር አንድ ጊዜ እንኳን በተመሳሳይ መንገድ የመጡትን ተማሪዎች በተለየ መንገድ ከፈተነ በኋላ በተለየ ሁኔታ አስተምሮ በተለየ ሁኔታ ለመፈተን ምንሰርቷል ነው ያንን የሚሉ ሰዎች ይሄ ስንታመት የተበላሽ ነገር በአንዴ ለማሻሻል በፈተና ይሞከራል ቢሉ ሰዎች እኮ ዜር ማወቅ ያለባቸው ሶ ለማሻሻል ለማሻሻልና ውጤቱን ለማሻሻል ያን ያክል ጊዜ ይወስዳል አሁን ዝም ቁጭ ብለህ ይወስቂ ሁለት ዓመት በፊት 12ኛ ክፍል የመጀመሪያውን የዛን ፈተና ፈተነ እነኚ በሙሉ በበፊቱ ካሪኩለም በበፊቱ የትምህርት ያዝ በበፊቱ ስርቆት ማንተን ሲባል ሲያልፎ የነበሩ የመጀመሪያ ጊዜ ይሄ ነገር መጣ አሁን ዕውቀት ተጠየቀ ራይ ዕውቀት የለም ለመስረቅ አይችሉም ሶ ውጤቱን አሳየ አሁን ሰዎች ከዚህ ቀጥሎ ያሉት የምቀጥሎ 11ኛ ክፍል ያለው ማጥናት ይጀምራል ግን ስቲል ባክግራውንዱ ዘካማ ነው የ11ኛ ትምህርቱን በደንብ አልተማረም የ ክፍል ትምህርቱ ነው የ9ኛ ክፍል ትምህርቱን አልተማረም የመጨረሻ ውጤት በደንብ የምታገኘው ከ9ጠነኛ ጀምሮ መምጣት ሲጀምር የተሻለ ውጤት ማየት የምትጀምረው ያኔ ነው ያኔ ዘጠነኛ ክፍል የነበረው በደንብ ከተማረ ዘጠነኛ ገብቶ አስረኛ ገብቶ አስራአንኛ አስራ ሁለተኛ በደንብ ተምሮ ከወጣ ዜን ያ ቁጥር ከፍ እያለ ይሄዳል ያኔ ነው ውጤት ምናየው በአንዴ አይደለም ትናንሽ ለውጦች ኢንደ ፕሮሰስ ልናይ እንችላለን ዝም ብሎ ተማሪው ራሱ በመደናገጡ ምክንያት እያጠናና እንትን እያለ በመግባቱ ትንሽ ቁጥሩ እየጨመረ ይሄዳል ብዬ አስባለሁ ትንሽ ትንሽ ነጥብ ሁለት ወደ ሶስት ነጥብ አምስት ወይም ሶስት ነጥብ ስምንት እያለ ቀስ እያለ ሊሄድ ይችላል በደንብ ግን ለውጥ የምናየው ሚኒንግ በሌሎችም ሀገሮች የምናየው ጀነራላይዝ ስታንዳርድ ለምሳሌ ስንት ፐርሰንት ኦፍ የሁለተኛ ክፍል ለቃቂዎች ናቸው ዩኒቨርሲቲ የሚገቡ አንዳንድ ጊዜ እኛ ሀገር በጣም አንዱ የሚገርምህ የትም ሀገር ብትሄድ ስራ ሁለተኛ ክፍል ጨርሶ ዩኒቨርሲቲ የሚገባው ፐርሰንት በጣም ትንሽ ነው ሪ ሬር ነው ከ1ስ 15ር በላይ የል የፒራሚድ ነው የትምህርትንት ኤቨን ስታብላይዛ ረገ በ የትምህርት እንትኑ ልኮሆነ የምትለው እዛ ራፍ እዛ ስቴጅ ላይ ስደርስ ነው 1 ማለፍ ሲጀምር ከዛ በኋላ የሆነ ኮምን መስል ውጤቱንም ቢያመጣ የመግቢያ ንትንህ እየጨመረ ይሄዳል የመጨረሻ ጥያቄ ነው አንድ ድል ምሰጠት ዘንድሮ የሚፈተኑ ተማሪዎች ቢያንስ በአዲስ ስርዓት ትምህርት የሚፈተኑ ናቸው ሶስት አመታትን የመስራት እድል አግኝቷል ብዬ አስባለሁ ትምህርት ሚኒስቴር ሁለት የመስራት አግኝቷል ይሄኛውን ስንጨምርበት በእነዚህ ጊዜያት ውስጥ ከተሰራው ስራ አንጻር ካለፉት ሁለት አመታት የተለየ ውጤት ከ ከአስራ ሁለተኛ ክፍል ዘንድሮ ትጠብቃላችሁ ለመገመት አስቸጋሪ ለመገመት አስቸጋሪ የሚሆኑ ቅድም እንዳልኩ ነው አሁን ከሁለት አመት በኋላ ብጠይቀኝ አምስት ፐርሰንት ይደርሳልልህ ይችላሉ ኦር ስድስት ፐርሰንት ወይ ሰባት ፐርሰንት ይደርሳልልህ ይችላሉ ቢካዝ ናው በአዲሱ ስርዓት የመጡት ከዘጠነኛ ክፍል ጀምሮ የመጡት ናቸው አሁን ችግሩ ግሩ አሁን አሁን ዘንድሮ አስ ክፍል የገቡት አስረኛ ክፍሉን በደም ካልተማሩ 1 ኛ ክፍሉን ትምህርት ለመረዳትም ይከብዳቸዋል ቢኮዝ ቢልድ እያደረገ ነው የሚሄደው አይደለም ትምርቱ ሶ 10 አለመማራቸው በደም አይደለም 10ኛ ክፍል የሚማሩት ላይረዱት ይችላሉ በጣም ትልቅ ሊሆን አይችልም ትንሽ ነው ስለዚህ የኔ ግምት ይሄ ጥረቱ አሁን ማንበብ መጀመራቸው ምናምን ከምንም ነገር በላይ ወደኋላ ሄደው እንትን ለማድረግ መሞከራቸው አንድ ክልል እንትን ስል በዚህ ጉዳይ ላይ ስንነጋግር እንትን አቅጣጫ ተሰጥቷል አሉኝ አስር ፐርሰንት ማሳለፍ አለባቸው ዘንድሮ ተብሎ እኔ አቅጣጫ መሆኑን እርግጠኛ አደለሁም ይሞክራሉ ም ሹር ሞር ቲውተር ያደረጓቸዋል ናም እንደዛ እርገው ከፍ ማድረግ ይቻል ይሆናል በሙሉ ግን ይሄ የተበላሸው እንትን ሳይቀየር በአንዴ ብዙ ነገር ትልቅ ነገር መጠበቅ የለብን ግን ትንሽ ከፍ ይላል ብ አስባለሁ ዘንድሮ የሚፈተኑት ከአሁን በፊት ከነበሩት የተወሰነ ፍ ል ብ እዚ ይነትስ ኢኮኖሚ ሚኒስትር ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስትር ለነበረን ቆይታ ለሰብጡ የሚላሽና ማብራሪያ አመሰግናለሁእም በጣም አመሰግናል ክቡራን ተመልካቾቻችን የፋና ብሮድካስቲንግ ኮርፖሬት ሳምንታዊ ዝግጅት አንድ ድል ተጠናቋል በቀጣይ በሌላ ሳምንት በሌላ እርሰ ጉዳይ እንጠብቃቸዋለን የዛሬው ፕሮግራማችን ተጠናቋል አብራችን ስለነበራችሁ እናመሰግናለን ጠና